ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬው ልዩ ዝግጅት እንግዳችን ያደረግነው ዶክተር አወል አሎን ነው። በኬል ዩኒቨርሲቲ ከፍተኛ የሕግ መምህርና የሰብአዊ መብት ተከራካሪ ነው። ዶክተር አወል አሎን እንኳን በሰላም ተመልሰ መጣ። አመሰግናለሁ። እስኪ እንግዲህ ዛሬ የምንወያይባቸው ጉዳዮች የሚኒስትሮች ምክር ቤት ሰሞኑን እንግዲህ ህወሓትና ሸኔ የተባሉ ያላቸውን ድርጅቶች አሸባሪ ብሎ ለማሰየም እየሰራ ይገኛል። በአቶ ዳውድ ኢብሳ መኖሪያ ቤት ላይ የተፈጸመውንም ወረራ እንመለከታለን። በመጨረሻም ኢዜማ ያወጣውን ሰነድ የሀገር ደህንነት ችግር ብሎ ወይም አደጋ ብሎ ያወጣውንም ሰነድ እናያለን። እስከ መጨረሻው አብራችሁ እንድትቆዩ እየጋበዝኩኝ ዶክተር አወል አሎን እንግዲህ የኢትዮጵያ ሚኒስትሮች ምክር ቤት ህወሓት እና ሸኔ የተባሉ ድርጅቶችን በአሸባሪነት ለመወንጀል ወስኗል። ውሳኔውን እንግዲህ ወደ ፓርላማ ልኮ ያጸድቃል ተብሎ ይጠበቃል። እና እንግዲህ ያንን ተከትለው አንድ ያልከው ነገር አለ። በተለይ ፌስቡክ ገጽ ላይ መንግስት የሀገሪቷን የፖለቲካ ችግር ለመፍታት ጦርነትና አመፅን መርጧል ብለህ ነበር። እንግዲህ አገላለጹን በትክክል አቅርቤ እንደሆነ አላቅም። እስኪ ይህንን በማብራራት ብንጀምርስ? እሺ፣ አመሰግናለሁ። አይ ቲንክ የመንግስት ውሳኔ በአንድ መልኩ ስታየው አሁን ያለው ነባራዊ ሁኔታ ከቲፒኤልኤፍ እና ምናልባት ሸኔ ብለው የሚጠሩት የኦሮሞ ሊበሬሽን አርሚ ከሆነ ከነዚህ ሁለት ኃይሎች ጋር መንግስት እየተዋጋ ነው። ጦርነት እየተዋጋ ከሆነ እነዚህን ኃይሎች አሸባሪ ናቸው ብለህ በህግ መሰየም መሬት ላይ ምንም የሚቀይረው ነገር የለም። ያው ከሁለቱ ጋር ጦርነት ውስጥ ስለሆንክ ማለት ነው። ከነሱ ጋር ግንኙነት አላቸው የሚባሉ ኃይሎችን ደግሞ መንግስት አሁን ያስተላለፈውን ውሳኔ ሳይጠቀም እነዚህን ኃይሎች አሸባሪ ናቸው የሚል ፓርላማ አቅርቦ የማስፈረጅ ስራ ሳይሰራ ያሉ ሌሎች ህጎችን ተጠቅሞ እነዚያን ነገሮች መፈጸም ይችላል። እነዚህ ሁለት ኃይሎች ይሄ ውሳኔ ሳይመጣ በፊት መንግስት የፈለገውን እርምጃ እየወሰደ ነው። ከነዚህ ሰዎች ጋር ግንኙነት አላቸው፣ ደጋፊዎች ናቸው፣ ቁርኝት አላቸው፣ ወይም የነሱን አመለካከትና ሀሳብ ያራምዳሉ የሚባሉ ኃይሎች ላይም መንግስት በዛው ደረጃ በሚፈልገው ሰዓት እርምጃ እየወሰደ ነው። እርምጃ ለመውሰድ መንግስት የሚፈልግ ከሆነ ሌሎች ኦልሬዲ የህግ መጽሐፍ ላይ ያሉ ህጎች በቂ ናቸው። ስለዚህ ይህንን መንግስት የሚያደርግበት ምክንያት ምንድን ነው የሚለውን ነገር ማየት ወሳኝ ነው። አይ ቲንክ አንደኛው ይሄ የሚያደርገው ወይም የሚያሳየው መንግስት አሁንም አገሪቷ የገባችበትን የደህንነትና የፖለቲካ ቀውስ ደረጃውን ኢኖርሚቲውን ተገንዝቦ ከዚህ መውጣት የሚገባን በምን አይነት መልኩ ነው፣ መፍትሄውም አቅጣጫ ወዴት ነው የሚለውን ነገር ማየት የጀመረ አይመስልም። አይቶም ቢሆን ትክክለኛውን ሁሉንም የተለያዩ የፖለቲካ ኃይሎችን ባሳተፈ መልኩ ውይይት ተደርጎ ከዚህ ችግር ሊወጣ የሚችልበትን ፖሲቢሊቲ ቀድሞ እየዘጋው ነው። ያንን መንገድ ቀድሞ እየዘጋው ነው። ከቲፒኤልኤፍ ጋር መነጋገር አስፈላጊ ከሆነ ከኦሮሞ ሊበሬሽን አርሚ ከሌሎችም በተለያየ ምክንያት በተለያየ አቅጣጫ የታገሉ ያሉ ኃይሎች ጋር አንነጋገርም የምትል ከሆነ ወደ ሰላም የመሄዱን እድል እያጠበብከው ነው። እነዚህን ኃይሎች አሸባሪዎች ናቸው ብለህ የምትሰይማቸው ከሆነ ደግሞ አሸባሪ ናቸው ብለህ ካሰየምካቸው ኃይሎች ጋር ነገ ተነገ ወዲያ ወደ ድርድር በሚመጣበት ጊዜ ከእነሱ ጋር የምትቀመጥበት እድል በጣም የጠበበ ነው የሚሆነው። ምናልባት አሁን የተለያዩ የዓለም አቀፍ ድርጅቶች የተባበሩት መንግስታት፣ የአሜሪካ መንግስት፣ ዩሮፒያን ዩኒየን መንግስቱ ላይ ጫና እያደረጉ ነው። ቅርብ ጊዜ አሜሪካኖቹ የአፍሪካ ቀንድ ልዩ ኢንቮይ ስፔሻል ኢንቮይ መድበዋል። ይሄ ከዚህ በፊት ተደርጎ የሚያውቅ ነገር አልነበረም። ለአፍሪካ ቀንድ ብቻ ለየት ያለ ኢንቮይ ምንድን ነው የሚባለው? ልዩ መልእክተኛ
ልዩ መልእክተኛ በአማርኛ ተመድቦ አይታወቅም። ከዚህ በፊት መመደቡ የሚያሳየው አትሊስት በአሜሪካኖቹ እይታ እዛ አካባቢ ያለው ችግር ምን ያህል ትልቅ እንደሆነ ነው። እና አሁን የኢትዮጵያ መንግስት ይሄንን የሚያደርግበት ምንድን ነው የሚለውን ስታይ፣ አንደኛው ምናልባት የሆነ ሰዓት ላይ ተገደው ወደ ንግግር የሚመጡ ከሆነ እነዚህ ሁለት ኃይሎች ወደ ንግግር እንዳይመጡ ለማድረግ እነሱን እክስክሉ ለማድረግ፣ በሁለተኛ ደረጃ ምናልባት የኢትዮጵያ መንግስት ተገፍቶ ወደ ሰላም የሚሄድ ከሆነ የኤርትራ መንግስት በተወሰነ ደረጃ ቲፒኤልኤፍ እዚህ ውስጥ የሚኖር ከሆነ ሊከፋ ስለሚችል የኢትዮጵያ መንግስት ቲፒኤልኤፍ ጋር በምንም አይነት መልኩ አልደራደርም የሚል ጋራንቲ አሹረንስ ለመስጠት ይህንን እያደረገ ሊሆን የሚችልበት ሁኔታ አለ። በሶስተኛ ደረጃ አገር ውስጥ የሚንቀሳቀሱ አንዳንድ የሰብአዊ መብት ድርጅቶች፣ የሲቪክ ማህበራት፣ ሌሎች ከነዚህ ድርጅቶች ጋር ግንኙነት ያሌላቸው ግን መንግስትን የሚቃወሙ የፖለቲካ ፓርቲዎች ኢቨን በተለያዩ የመንግስት መስሪያ ቤቶች የሚሰሩ የተለያዩ ግለሰቦችን ድርጅቶችን መብት የሚሟገቱ ጠበቆችንም ጭምር የነዚህን ድርጅቶች አመለካከት ሀሳብ ትደግፋላችሁ በሚል ማስፈራራትና ከዛም ካለፈ ወደ እስር ቤት መውሰድ፣ ፍርድ ቤት ፊት ለፊት በማንከራተት ማንገላታት፣ ፍርድ ቤት ደግሞ ያለውን ህገ መንግስታዊ መብት ተጠቅሞ እነዚህ ሰዎች መፍታት እንዳይችል ለማድረግ ካልሆነ በስተቀር ሌላ ሰብስታንሻል የሆነ መሬት ላይ የሚፈጥረው ለውጥ ያለ የሚኖር አይመስለኝም። ይሄ ደግሞ አልቲሜትሊ ስታየው አገሪቷ የተመለሰች ያለችው አሁን ያለው ጠቅላይ ሚኒስቴር ወደ ስልጣን ከመምጣቱ በፊት ወደ ነበረበት ሁኔታ ነው። የወያኔ ዶሚኔት የሚያደርግ የነበረው የፒአርዲኤፍ ኢህአዴግ ሶስት ድርጅቶችን በዚሁ መልኩ አሸባሪዎች ናቸው ብሎ ከሰየመ በኋላ ከነዚህ ሰዎች ጋር ግንኙነት ያላቸውንም ግንኙነት የሌላቸውም ጋዜጠኞችንም የተለያየ ሲቪክ ማህበራት ውስጥ የሚሰሩት ግለሰቦችንም በእነዚህ ድርጅቶች ስም በተለያየ ጊዜ እያዋከበ እንደሚያስር ይታወቅ ነበረ። ያ ሄዶ ሄዶ ያንም መንግስት በዓለም አቀፍ ደረጃ ለየት ባለ መልኩ እንዲታይ እንዲጠላ ከማድረግ ውጪ ሄዶ ሄዶ የዛ መንግስት ውድቀት አላቆመውም። እና ይሄም ውሳኔው እርምጃው በተለይም ይህ ጠቅላይ ሚኒስትር እንደምታስታውሰው ይሄ መንግስት ሽብርተኛ የሆኑ አካሄዶችን ተጠቅመናል፣ እንደዚህ አድርገናል፣ እንደዚህ አድርገናል ብሎ ካመነ በኋላ ተመልሶ ኤግዛክትሊ ያ የወቀሰው መንግስት ያደረገውን ድርጊት ያንኑ በሚመስል ሁኔታ ማድረጉ ምን ውጤት ለማግኘት እንደሆነ ግልጽ አይደለም። ምናልባት አሁን ያልኩ ሶስቱ ሞቲቬሽን ዋናው መንግስት ወደዛ እንዲሄድ ያስገደዱ ነገሮች ሊሆኑ ይችላሉ። ግን እነኛን ማስመዝገብ ከሆነ ግን እንደዚህ አይነት ውሳኔ ያኔ እነመለስ በነበሩበት ጊዜ እና አሁን ያለው የዓለም ሁኔታም ተለውጧል እና የህዝቡም ንቃተ ህሊና ዓለምም ተቀይራለች አሁን ያኔ ከነበረው እና ያኔ በነበረው ህግ አይነት ዛሬ ማውጣት ምን ያሳያል? ምንድን ነው መንግስቱ ራሱ ድክመቱን ነው ጥንካሬውን ነው ምንድን ነው የሚያሳየው? ኤግዛክትሊ አይ ቲንክ አንድ ትልቅ እዚህ መንግስት ላይ የምታየው ችግር ማሰብ የሚባል ነገር የለም። ሲሪየስሊ ፖሊሲን አናላይዝ ማድረግ አገሪቷ ላይ ሎካል ሌቭል ላይ በሪጅን አካባቢ በአጠቃላይ በብሔራዊ ደረጃ ከዛም አልፈ በቀጠናው ደረጃ ያሉ ነባራዊ ሁኔታዎችን አይተ አት ሎካል ሌቭል ሪጅናል ሌቭል ግሎባሊ ምን አይነት ሂደት ነው እየሄደ ያለው፣ ምን አይነት የኃይል አሰላለፍ ነው ያለው፣ ምን አይነት ስጋቶች ናቸው ያሉት ከሚል ሳይንሳዊ በሆነ ሁኔታ ተነስተ ጥናት አድርገ ሴናሪዮ ቢውልድ አድርገ ለዛ የመዘጋጀት አይነት ፕሮሰስ አይደለም የምታዩት መንግስት ላይ። አሁን ኢትዮጵያ ስትከተል የነበረው የውጭ ፖሊሲ ምናምን ስታይ በግልጽ የሚያሳየው ምን ያህል ኢንኮምፒተንት እንደሆነ እና ምን ያህል ስርዓቱ በመርህ እንደማይመራ በፖሊሲ እንደማይመራ ነው። አሉ የምትላቸውን ፖሊሲዎች ራሳቸው የሆነ ሪሰርች ኤቪደንስ ላይ የተመሰረቱ አለመሆናቸው ነው የምታየው። እና እነመለስ በ2009 አካባቢ
የጸረ ሽብር ህግን እንደ ዋና የፖለቲካ መሳሪያ አድርጎ መጠቀም ሲጀምሩ በዓለም አቀፍ ደረጃና በቀጠናው ላይ የነበረው ነባራዊ ሁኔታ ያንን ይፈቅድ ነበር። ጥሩ ነገር ነው ይያልኩ አይደለም። መለስም ጸረ ሽብር ህግን ኢትዮጵያ ላይም ቀጠናው ላይም ሲጠቀም የነበረው ራሱ የፈጠረው ስርዓት በራሱ ቁመና ላይ የፈጠረው ስርዓት ፕሮቴክት ለማድረግ ነው በዋናነት። ነገር ግን አትሊስት ያንን አይነት ዲስኮርስ ያንን አይነት ታክቲክ መጠቀሙ በዛ ሰዓት ማለት ነው ከነበረው ነባራዊ ሁኔታ ጋር ምን ነበር እንደምታውቀው ከ2001 ጀምሮ የአሜሪካ መንግስት ይሄ ዋር ኦን ቴረር በሽብር ላይ በምንም አይነት ቦርደር የማይገደብ ዓለም አቀፍ የሆነ ጦርነት አውጆ ነበር ግሎባል ዋር ኦን ቴረር የሚባለው ማለት ነው። ከዚህ ጋር በተያያዘ የአሜሪካ መንግስት በጣም ከፍተኛ የሆነ የጸጥታ ድጋፍ ይሰጥ ነበር ለአንዳንድ ነገሮች። የኢትዮጵያ መንግስት ምስራቅ አፍሪካ ላይ አልሸባብ አለ፣ ሶማሊያ ላይ ችግር አለ፣ እዚህ አካባቢ የሚነሳውን የሽብር ስጋት ኢትዮጵያ ልትቆጣጠር ትችላለች፣ ኢትዮጵያ ታማኝ የአሜሪካ ፓርትነር ልትሆን ትችላለች ብሎ ራሱን በዛ ደረጃ በማቅረብ ሶማሊያ ሄደው እንደምታውቀው 2006 ላይ ጦርነት ተዋግቷል። ከዛ በኋላ 2009 ላይ ኢትዮጵያ ላይ ህግ አወጣ። ያንን ህግ በመጠቀም ከአሜሪካ መንግስት ከፍተኛ የሆነ የልማትና የጸጥታ ድጋፍ ያገኝ ነበረ። but at the same time ያንኑ ሽብርን እንዋጋለን ብለው ለአሜሪካኖቹ ምናምን ሽጠው ያወጡትን ህግ እነ ግንቦት ሰባትን እነ ኦነግን እነ ONLFን እያሳደዱበት ነበረ። በዛ ሰዓት ግን አትሊስት አሜሪካኖቹም አውሮፓኖቹም እንደዛው አይነት ድርጊት ውስጥ ስለነበሩ አትሊስት እነዚህ መንግስታት እንዴት እንደዚህ ታደርጋላችሁ እንኳን ቢሏቸው እናንተም እንደዛው እያደረጋችሁ አይደል እንዴ ይላሉ። ገባ? ዩቱ የሚል አይነት አርጊመንት አለ። እኛ ብቻ አይደለንም። እኛ ስጋት ሲኖርብን ይሄንን ነገር ስናደርግ ለምንድነው ለየት ያለ ነገር የሚሆነው? እናንተም እኮ እንደዛው ያደረጋችሁ ነበር። አሜሪካኖቹ እንደምታስተውሰው እንግዲህ ከናይን ኢለቨን በኋላ ጓንታናሞ ላይ ሲያደርጉ የነበረው እና ኢራቅ ውስጥ አፍጋኒስታን ውስጥ ሲሰሩ የነበሩት ትራንስናሽናል በተለያየ ሀገር ብሪቲሽዎቹም እንደዛው ከፍ ባለ ሁኔታ የሰው ልጅን የማሰቃየት ቶርቸር ውስጥ ተሳትፈው ነበርና እነሱም በዛ ጊዜ ሌሎች ሀገሮችን እንዴት እንደዚህ ታደርጋላችሁ ብሎ ከሰባዊ መብትና ከፍትህ ጋር የተያዘ ጥያቄ የመጠየቅ የሞራል ልዕልና አልነበራቸው። ስለዚህ እነመለስ ያንን ቫኪዩም በጣም ኢፌክቲቭሊ ኤክስፕሎይት አድርገው ነበር። አትሊስት ከዓለም አቀፍ ማህበረሰቡ አመለካከት አንጻር ማለት ነው። የጸጥታ ድጋፍ ብቻ አይደለም ከዛ ጋር በተያያዘ ያገኙት የገንዘብ ድጋፍም ነበር። አገሪቷ ምስራቅ አፍሪካ ላይ ሽብርተኝነትን የምትታገል የምትዋጋ ሪላየብል የሆነች አሜሪካኖቹ ሊመኩባት የሚችሉ አገር ነች የሚል እምነት መፍጠር ስለቻሉ ማለት ነው። ያ የሆነበት ዋናው ምክንያት በጊዜው የነበረው ነባራዊ ሁኔታ ያን ስለሚፈቅድ ነው። ጥሩ ነው ይያልኩ አይደለም። ጠቅላይ ሚኒስትር አብይ ወደ ስልጣን እንደመጣ ያ አካሄድ ሽብርተኛ አካሄድ ነው በራሱ ያለው ነገር ልክ ነው። ያ ሽብርተኛ አካሄድ ነው። ነገር ግን አትሊስት ሰርቶላችኋል በዛ ጊዜ ነባራዊ ሁኔታ እንዲሰራ ያደርገው ነበር። ኢትዮጵያ ብቻ አይደለችም ሌሎች ሀገሮችም በጣም እዚህ የዓለም አቀፍ የጸረ ሽብር ዘመቻ ትግል ጦርነት የተባለው ላይ ሁሉም በየአካባቢው በመዝለል ከዛ ለመጠቀም ያደረገው ጥረት ነበር። እና አሁን ያሉት ጊዜ ያለፈበት ታክቲክ ነው እየተጠቀመው ያለው። አሁን ጊዜ ያለፈበት ታክቲክ መሆኑ ብቻ አይደለም። መለስ ያን ጊዜ ለአንድ ሆነ ጋዜጠኛ ምን ብሎ ነበር ይሄ ጋድ ሴንድ ነው ፈጣሪ ያመጣልን ዱብ ያደረገልን ትልቅ መጽዋት ነው ብሎ ነበር። ምክንያቱም በቀላሉ የተጠቀምን ነው። አሜሪካኖቹም አሁን ለምሳሌ ምን እንደዚህ ያደረጋችሁ ወይ እንደዚህ ያደረጋችሁ ያሉንም አትራፊ ነበር በሁሉም መስክ ማለት ነው። ግን እንደዛም ሆኖ ኢትዮጵያ በዛ ጊዜ ያወጣችው የጸረ ሽብር ህግ በአለም አቀፍ ደረጃ በጣም ለየት ያለ ነበር። ኤክስትሪም የሆነ ህግ ነበር።
የሞራል ድጋፍ ማድረግ በራሱ ለነዚህ አሸባሪ ተብሎ ለተደነገጉ ድርጅቶች የሞራል ድጋፍ ማድረግ ራሱ ያስጠይቅ ነበር። አሁን ጥያቄው የሞራል ድጋፍ የሚለው ነገር ምን ማለት ነው? ማን ነው የሚወስነው? ማንኛውም መንግስትን ተቃውሞ የምትለው ነገር እንደ ኦሮሞ ለምሳሌ የኦሮሞ ድጋፍ ሊያደርግ ይችላል። ማንኛውም አንድ ሶማሌ ክልል ነዋሪ ሶማሌ ከሆንክ መንግስትን ተቃውሞ የምትለው ነገር ሁሉ የኦኤንኤልኤፍ ደጋፊ ሊያስብልህ ይችላል። የኢትዮጵያን ስትረኝ አማራ ነው የሆነው ኢትዮጵያን ስትረኝ የሚለው አዲስ አበባ አካባቢ የሚኖር ወይም ደግሞ አማራ ክልል የሚኖር በቀላሉ የግንቦት ሰባት ተብሎ ሊፈረጅ ይችላል። ሲደረግም ነበረ እንደዛ። ያ ፕሮሰስ ግን ምንም ያህል የነበረው ሁኔታ አመቺ ቢሆን ራሱ ፕሮሰሱ አልሰራም። ሄዶ ሄዶ ኢትዮጵያ በዓለም አቀፍ ደረጃ ስሟ ሪዲም ሊደረግ በማይችል መልኩ እየተበላሸ መጥቶ አልቲሜትሊ እንግዲህ 2015 እና 2016 አካባቢ የኦሮሞ ህዝብ ጥያቄ ገንፍሎ ወጥቶ ያ መንግስት ሊወርድ ይችላል። አሁን ባለው ሁኔታ ግን ይሄ መንግስት ያንን አይነት አካሄድ ለምን ይዞት እንደመጣ ግልጽ አይደለም። ያለው ነባራዊ ሁኔታ እንደምታየው የኢትዮጵያ መንግስት አሁን በዩሮፒያን ዩኒየን፣ በአሜሪካኖቹ፣ በተባበሩት መንግስታት እንደ ፓራያ መንግስት እየታየ ነው። በዚህ ጊዜ ወደ ድሮ የነበረው አሰራር መመለስ መንግስት እንደ መንግስት ራሱን ኤክስፖዝ ከማድረግና አላስፈላጊ የሆነ ችግር ወደ ራሱ ማምጣት ካልሆነ በስተቀር ምን ጥቅም ያገኝበታል የሚለውን ነገር ስታይ ጥቅሙን ማየት በጣም አስቸጋሪ ነው። ምናልባት ግን እንዳልኩ እነዚህ ኃይሎች በምንም አይነት መልኩ ወደ ስምምነት ወደ ንግግር መምጣት የለባቸውም የሚል አመለካከት ካለ የመንግስት ሰዎች አካባቢ ያንን ልናስቀር እንችላለን የሚሉበት ወይም ደግሞ ጫና እንዳይደረግብን ያንን ጥረት ልናኮላሽበት እንችላለን ብለው አስበው ከሆነ ምናልባት ያ እንደ አንድ መንገድ ሊጠቀም ይችል ይሆናል። አም ናት ሹር ግን እኚህ የተባሉትን አካላት ማግለል በዛች ሀገር ሰላም ያወርዳል ወይ የሚለው ነገር አጠያያቂ ነው። ምናልባት እዛ ላይ ትንሽ ብልሃል የምትጨምረው ነገር ካለ ግን ትንሽ እስኪ አንድ ብዙ ሰዎች የሚያነሱት ነገር አለ። ዶክተር አወለለው አብይ አህመድ የኖብል ሽልማቱን ሲሸለም እዛ ላይ መድረኩ ላይ የተነገረው ነገር ነበር ከኤርትራ ጋር የነበረውን ጦርነት የጠላትነት ሁኔታ መጨረስ ብቻ ሳይሆን ወደፊት የምትወስዳቸው እርምጃዎች ይሄ የሽብር ድርጊቱንም አዋጆችንም ጨምሮ ማለት ነው። በዛ ነው ለዛ ነው ሽልማቱን የሰጠንህ ተብሎ በተነገረው ጊዜ እኔ ወንድሞቼን ሁሉንም የዛ ሁሉ ጠባቂ ነኝ ብሎ ነበር። እንደገና ደግሞ ይሄ ትንሽ በቆይቶ ጦርነት አወጀ። አሁን ደግሞ የሽብር አዋጅ የተባለውን ሊያውጅ ነው እና ፓርላማው ላይ ቀርቦም አንተ እንደተናገርከው እኛ አሸባሪዎች ነን፣ እንደዚህ አይነት ነገር አይደገምም፣ አስረን አንገርፍም፣ እንደዚህ አይነት ነገሮችን ብዙውን ጊዜ ብሏል። ይህን በአንድ በኩል በአብይ በኩል በጠቅላይ ሚኒስትሩ በኩል ያለ ነገር ነው። ከስር ያሉት ዛሬ አሁን ሞተ የተባለው ባለስልጣን ሰዎችን ሆድ ጎልጉሎ ሰዎች ይበላሉ ብሎ የመናገር አለ። በኦሮሚያ የፒፒዩ ተወካይ ባህሩን አሳውን ለማጥፋት ባህሩን ማድረቅ የሚል ነገር አለ። እንደገና ደግሞ ተመልሰው ጌታችን ህዝባችን ነው ይላሉ እና የዚህ ስርዓት መሪዎች ትንሽ የሚሞሪ ችግር ነው ወይስ እንዳልከው የብቃት ችግር ነው? አጠር አድርገህ እስከ ወደ ሌላ ጥያቄ ልለፍና ምን ትላለህ? አይ ቲንክ የሁሉም ነጠብራቅ ነው። መጀመሪያ ግልጽ በሆነ ፖሊሲ ያለመመራት ፕሪንስፕል የማይኖር ከሆነ መርህ የማይኖር ከሆነ በዛ መርህ የማትመራ ከሆነ በየቀኑ እየተነሳ ምን አይነት ታክቲክ ዛሬ ወደ ነገ ሊያሻግረኝ ይችላል የሚል ቢያንስ በጣም የአጭር ጊዜና የመካከለኛ ጊዜ እንኳን ሊባል የሚችል ፖሊሲ ያየሁበት ሁኔታ የለም። በዛ አይነት መልኩ የምትሄድ ከሆነ እያንዳንዱ የምትወስዳቸው እርምጃዎች፣ የምትሰራቸው ስራዎች
መልሰው በሌላ መልኩ ደግሞ ያሰናክሉሃል፣ መልሰው ሌላ ችግር ይፈጥሩብሃል። ከዛ ችግር ለመውጣት ደግሞ የተለያየ ነገር ትላለህ ከጊዜ ወደ ጊዜ። ሶ ይሄ ፕሩቭ ሊደረግ የማይችል ተስፋ ለህዝብ መስጠት፣ አንዳንድ ጊዜ ያሌለ ነገር መናገር፣ ችግሮችን መካድ፣ መንግስት የራሱን ችግር ኤክስተርናላይዝ ማድረግ እና ሌላውን አካል ለራሱ ውድቀት ብሌም ማድረግ፣ እነዚህ የተለመዱ ነገሮች ናቸው። ድሮም ነበሩ፣ አሁንም አሉ፣ ሞስት ፕሮባብሊ ወደፊትም ይኖራሉ። ዋናው ጥያቄ ግን አሁን በአንድ በኩል መንግስት የራሱን ህይወት ለማራዘም የሚያደርጋቸው ድርጊቶች አሉ፣ በሌላ በኩል ደግሞ ኢትዮጵያ የምንላት አገር ይህንን ሁሉ ህዝብ ይዛ በጣም ትልቅ የሆነ የፖለቲካ ቀውስ ውስጥ ነው ያለችው። ምናልባት ነገሮች በዚሁ የሚቀጥሉ ከሆነ በመርህ በፖሊሲ የማትመራ ከሆነ ችግሮችን ከማባባስ ይልቅ ችግሮችን ወደ መፍታትና ግጭቶችን፣ ልዩነትን ወደ ማጥበብ የማንሄድ ከሆነ ኢትዮጵያ የምንላት አገርም ላትኖር ትችላለች። የምንከራከርበት የምንጨቃጭቅባት ሀገርም ላትኖር ትችላለች። ስለዚህ የኢትዮጵያ መንግስት ከቲፒኤልኤፍ ጋር አልነጋገርም፣ ከሸኔ ጋር አልነጋገርም። እንግዲህ ሸኔ የሚባለው ማንን ነው ሸኔ የሚሉት? ሳስበው እኔ አሁን የትጥቅ ትግል እያደረገ ያለውን የኦሮሞ ሊብሬሽን አርሚ ነው ብዬ ነው የማስበው። አንዳንድ ጊዜ ግን ማንም የመንግስትን አቋም የማይደግፍ ግለሰብ ወይም አካል ሸኔ ተብሎ ሊጠቃ ይችላል። እሱን ታክቲክ እናውቀዋለን፣ ድሮም የነበረ ነው። ከነዚህ ሁለት ኃይሎች ጋር አልናገርም ብሎ ማለት እነዚህ ሁለት ኃይሎች ስቴክሆልደሮች አይደሉም ብሎ ማሰብ ነው። ስቴክሆልደሮች መሆናቸውን እኮ በግልጽ ማየት የምንችለው መንግስት ከነዚህ ኃይሎች ጋር እየተዋጋ መሆኑ ነው። መንግስት ደግሞ ከነዚህ ኃይሎች ጋር የሚዋጋው እነዚህ ኃይሎች ዝም ብሎ ያለምንም የህዝብ ድጋፍ ስለሚንቀሳቀሱ አይደለም። በተወሰነ ደረጃ የሆነ የተወሰነ የህዝብ ድጋፍ አለ። ይሄንን እውነታ ተቀብሎ አገርን ለማዳን ከመስራት ይልቅ ወደ ስምምነት ተኬዶ ወደ ንግግር ተኬዶ ችግሮች ሊፈቱ የሚችሉበትን ሁኔታ ገና እዛ ጋር ሳትደርስ ያንን ፕሮሰስ አንደርማይን የምታደርግ ከሆነ ይሄ አገሪቷ ላይ ኦልሬዲ በጣም ከጊዜ ወደ ጊዜ እየተከማቸ የመጣውን ችግር ወደ ባሰ ውስብስብ በወደ ሁኔታ የመውሰድ እና ምናልባትም ከጊዜ ወደ ጊዜ እየፈራን የምንመጣውን አላስፈላጊ የሆነ ዲስኢንቴግሬሽን የማቅረብ ሁኔታ ካልሆነ በስተቀር ሌላ ፖይንቱ ኢትስ ኖት ክሊር። እስኪ ወደ በኋላ የምንመጣበት ጥያቄ አለ። ብዙውን ጊዜ እቺ ሀገር በዚህ ከቀጠለች ወደ መፍረስ ትሄዳለች ትላለ። ጦርነቱ ሲጀመር የትግራይን የእርስ በርስ ጦርነት ስትል ብዙ ውርጅብኝ ነበረ የወረደብህ እናንተና ሌሎች ምሁራን። እስኪ ወደ በኋላ ሲን ነጥብ አነሳለን፣ ግን አንድ ነጥብ አለኝ እዚህ ጋር። ብዙውን ጊዜ ይሄ መንግስት አሁን ያልከው ሁለቱ ወገኖች ጋር መደራደር ይፈራል፣ እንደገና ደግሞ በሰላማዊ መንገድ የምታገሉት ኦሮሞ ብሔራዊ ፌዴራላዊ ኮንግረስ አሉም የውጭ ኃይላትም ማህበረሰቡም ይሄ ብሔራዊ መግባባት እና ድርድር ቁጭ ብላችሁ ተወያዩ የሚል ነገር ጫናም እየበዛ ነው። ግን ይሄ ስርዓት ብዙውን ጊዜ እንደዚህ ብሔራዊ መግባባትን እና ድርድሮችን ከዛ ይሸሻል፣ ይፈራል፣ እንደዚ አይነት ይመስላል። እና መነሻው ምን ይመስላል ስታየው? በአንድ በኩል በሰፊው አገሪቷ ላይ የምታየው የአምባገነንነት ባህል አለ። ግለሰቦችም አምባገነን ናቸው። እዛ በሀገር ውስጥ አምባገነንነት ደግሞ ባህልም ነው። በተወሰነ ደረጃ ሰዎች ልዩነትን በንግግር መፍታት የሚችሉበት ባህል ውስጥ የማያድጉ ከሆነ ስልጣን ላይ ሲወጡ ሰደሊ ያንን ሊማሩ የሚችሉበት ሁኔታ የለም። ስልጣን ላይ ሲወጡ እንደውም ስልጣናቸውን መጠበቅ ስላለባቸው ያ ብዙ ሰው ኢንስቲንክት የሚሆነው ኃይል መጠቀም ነው፣ ትዕግስት ማጣት ነው የሚሆነው። እና አሁን የምናየው ችግር መንግስት ጦር ካነሱ ኃይሎች ጋር አልነጋገርም ብቻ አይደለም፣ ከመርህ የሚነሳና በኃይል ከስልጣን ሊያወርደኝ ከመጣ ኃይል ጋር አልነጋገርም የሚል መርህ ቢሆን ኖሮ በሰላም አዲስ አበባ ተቀምጠው ከመንግስት ጋር እየተከራከሩ ምርጫ ተወዳድረን በፖሊሲ ተከራክረን ስልጣን እንያዝ የሚሉትም መንግስት እስር ቤት ባናጎራቸው ነበረ። ስለዚህ ከትሪትመንት አንጻር ስታይ መንግስት
ከነዚህ ጋር ብቻ አይደለም አሁን በጦር ኃይል መንግስትን እየተናነቁ ያሉትን ብቻ ሳይሆን ሌሎችም ዲሞክራሲያዊ በሆነ መልኩ እንታገል ብለው ወደ አገር ቤት እየተመለሱ አንዳንድ ድሮ እዛው የነበሩ ግን መንቀሳቀስ ያልቻሉ አሁን እንቅስቃሴ የጀመሩ እነዛንም መንግስት ትሪት እያደረገ ያለበት መንገድ ስታይ ለየት ያለ አይደለም። የኃይል መንገድ ነው። እነሱ በጦር መንግስትን የሚገጥሙበት አቅም የላቸውም፣ ግን መንግስት ካሉበት ቦታ ፖሊስ ልኮ እስር ቤት እያጎራቸው ነው። አንዳንዶቹን እያንቀሳቀሱ እያደረገ ነው። ይሄ የሚያሳየው መንግስት ኦልሬዲ የወሰነው እቺ ሀገር በምን አይነት መልኩ መተዳደር መቻል አለበት፣ በምን አይነት መልኩ ሪኦርጋናይዝ መሆን መቻል አለባት የሚል የደረሰበት ውሳኔ አለ። ያንን ውሳኔ የአገሪቷን ወደፊት ዕጣ ፈንታ በተመለከተ እነዚህ ኃይሎች ነፃ የሆነ ስምምነት ነፃ የሆነ ውይይት ውስጥ ሳይሳተፉ ያንን በኃይል ህዝቡ ላይ ጭኖ አገሪቷን በልዩ አይነት መልኩ ኦርጋናይዝ ማድረግ ነው ያለው ፍላጎት። እሱ ነው። እሱ ካልሆነ ለምንድን ነው ክፍት አድርገ ሁሉም ስቴክሆልደር መጥቶ ተወያይቶ የዚች ሀገር ዕጣ ፈንታ መሆን ቻለበት መወሰን እንችል የማታደርገው? እሱ የምናየው ትራጀክተሪ አሁን በግልጽ እሱ ነው። ምርጫ ካላደረግኩ ይላል የኢትዮጵያ መንግስት። አሁን ባለው ሁኔታ እነ ኦነግ እነ ኦሮሞ ፌዴራሊስት ኮንግረስ ፓርቲ ኢቨን ኦኤንኤልኤፍ የሶማሌው ቲፒኤልኤፍ ትግራይ በአጠቃላይ አይሳተፍም ምርጫው ላይ። እነዚህ ኃይሎች ምርጫ ላይ የሚሳተፉበት ኦኤንኤልኤፍ ሁለት ሳምንት በፊት ባወጣው መግለጫ ላይ መንግስት ሁኔታዎችን በአስቸኳይ የማያሻሽል ከሆነ አልሳተፍም ብሏል። አንዳንድ የምሰማቸው ነገሮች ሞስት ላይክሊ ኦኤንኤልኤፍ ከምርጫው እንደሚወጣ ነው። ትግራይ እንዳልነው አይሳተፍም። ኦሮሚያ ላይ የሚሳተፍ የኦሮሞ ኦፖዚሽን የለም። ስለዚህ መንግስት ይህንን ምርጫ የሚወዳደረው ከራሱ ጋር ነው ማለት ነው። ከራስ ጋር ምርጫ ተወዳድረህ ይህንን ሁሉ ኃይል ኤክስክሉድ አድርገህ ሌላውን በአሸባሪነት እየወነጀልክ ምን አይነት ሁሉን ያማከለ ስምምነት ላይ የተመሰረተ መንግስት ወይም አገር ልትፈጥር ነው? ይህን ደግሞ የምታደርገው አንዳንድ መንግስት ያደርጋቸው የነበሩ ከዚህ በፊት የነበሩ ፋክተሮችንም ስናይ መንግስት የኢትዮጵያ የወደፊት እጣ ፈንታ ምን መምሰል እንዳለበት ኦልሬዲ ወስኗል። ያንን ውሳኔ ከምርጫ በኋላ ምናልባት ፌክ የሆነ ዳያሎግ ምናምን ብሎ ወይም ኮንስቲቱሽናል ኮንቬንሽን ብሎ የሆነ ነገር ይጠራል። ከዛ በኋላ እነዚህ ነገሮች የሚጭንበት ሁኔታ ነው እኔ ሞስት ላይክሊ የሚታየኝ ሴናሪዮ። እና በአጠቃላይ ስልጣን ላይ የመቆየት አባዜ ነው ማለት ነው ያው በኢትዮጵያ ስልጣን ላይ ከመቆየትም በላይ ነው። በነገራችን ላይ ስልጣን ላይ መቆየት ብቻ አይደለም፣ ስልጣን ላይ የመቆየት ፍላጎት ብቻ ቢሆን እኮ ምናልባት የፕሮስፔሪቲ ፓርቲ የሚባል አይነት ነገር ሳይፈጠር አሁን ስልጣን ላይ ያለው ጠቅላይ ሚኒስቴር ድሮ በነበረው አይነት አሬንጅመንት ያንም በተወሰነ ደረጃ አሻሽሎ ይህ አሁን የምታየውን አይነት በጣም ኮሎሰል የሆነ ዲስትራክቲቭ የሆነ ችግር ሳይፈጠር ጠቅላይ ሚኒስትሩ ስልጣን ላይ ሊቆዩ የሚችሉበት በጣም ሰፊ እድል ነበረ። በጣም ሰፊ ቅቡልነት ነበራቸው። ጥያቄው የስልጣን ጉዳይ ብቻ አይደለም። ጥያቄው የኢትዮጵያ ስቴትንም ጠቅላይ ሚኒስትሩ በሚያስቡት መልኩ መቃኘትና መቀየር ነው። ትልቁ ችግርም ደግሞ እሱ ነው። ስልጣን ላይ መቆየቱ ነገር ብቻ አይደለም። እሱን እስኪ ከምርጫ ጋር በተያያዘ እንመለስበታለን። ምክንያቱም የብልጽግና በአሁኑ ሰዓት ፌዴራሊስት እየመሰለ ወደ አህዳዊነትም የመሄድ ችግር አለ። ያም አንድ ችግር ነው ከፌዴራሊስት ኃይሎች ጋር የሚያጣለው። እስኪ ይሄ የጸረ ሽብር ህጉን አንድ ጊዜ አይተን ወደ ሌላ እንለፈ። ዶክተር አወል የስርዓቱ ባለስልጣን ከዚህ ላይ አንድ የተናገረው ነገር አለ። ዶክተር ዘለቀ ተመስገን ይባላል። የፌዴራል ምክር ቤት የፌዴሬሽን ምክር ቤት የህግ አማካሪ ነው እና የዚህ ውሳኔ እንደምታው ምንድን ነው ተብሎ በተጠየቀበት ጊዜ ከህወሓትና ከሸኔ ጋር ግንኙነት ያላቸውን መገደብ፣ ፋይናንስ ወይም ገቢያቸውን ማድረቅ፣ ከዚያም የምንፈልጋትን ኢትዮጵያ በቅርብ ማየት እንችላለን ብሎ ነበር። ይሄ ነገር ትንሽ አወዛጋቢ ነው። ምንድን ነው እነኚህን አካላት ሁለቱን ግንኙነት መገደብ፣ ፋይናንስ አቅማቸውን ማድረግ፣ ከዛ በኋላ ደግሞ የምንፈልጋትን ኢትዮጵያ በቅርብ ማየት
የሚል ነገር በመንግስት ሚዲያ ላይ ነው ወጥቶ የተናገረው። እነሱ ገባ it's very interesting እኔ ይሄንን አልሰማሁትም፣ ግን ቅድም ሳነሳል ከነበረው ፖይንት ጋር በጣም ተመሳሳይ ነው። ቅድም ያልኩህ ምንድን ነው? አንደኛ እነዚህ ኃይሎች ኢትዮጵያ ከዚህ ምርጫ በኋላ ሊሆን ይችላል በተለያየ የዓለም አቀፍ መድረኮች አገር ውስጥም ኦልሞስት አለ የሚባል ኢንዲፔንደንት የሆነ ድምፅ ሁሉ ይቺ ሀገር ወደ አገራዊ ንግግር ዳያሎግ ሄዳ የአገሪቷ ችግር ስምምነት ላይ በተመሰረተ ሁኔታ መፍታት አለበት እያለ ነው። ይሄ መንግስት ቲፒኤልኤፍና አሁን ሸኔ የሚሉት ኃይል ያለው ርዕዮተ ዓለም ምን እንደሆነ ያውቃሉ። ይህንን ርዕዮተ ዓለም የሚያራምድ ኃይል ከዚህ ንግግር፣ ከዚህ ስምምነት፣ ከዚህ ፕሮሰስ ኤክስክሉድ የሚያደርጉ ከሆነ የሚያወጡ ከሆነ እነሱ አይዲዮሎጂካሊ ከርዕዮተ ዓለም አንጻር መፍጠር የሚፈልጉትን ኢትዮጵያ የመፍጠር እድላቸው ሰፊ ይሆናል ማለት ነው። ቅድም ያነሳው ለፖይንት ነው። በሁለተኛ ደረጃ ያለው በፋይናንስ የተለያዩ ከዚህ እነዚህ ድርጅቶች ጋር ግንኙነት ያላቸውን ኃይሎች ገንዘብ ማግኘት አቅማቸውን የመንቀሳቀስ አቅማቸውን መገደብ የሚለውም ቅድም እንዳነሳሁልህ አንዱ ኦቪየስ የሆነውም አቺቭ ሊያደርግ የሚችለውም ፐርፐዝ እሱ ነው። ምናልባት አንድ ሰው አሸባሪ ተብሎ ከነዚህ ድርጅቶች ጋር ተቆራኝቶ ክስ እንኳን ቢፈጠርበት አንድ ጠበቃ መጥቶ እነዚህን ግለሰቦች ዲፌንድ ቢያደርግ ያ ጠበቃም ሊጠየቅ የሚችልበት በጣም አክወርድ የሆነ ሁኔታ አለ ማለት ነው። ይሄ አይነቱ ፕሮሰስ ምንም አይነት ህገ መንግስታዊ መሰረት የለውም። መንግስት በአንድ በኩል እቺ ሊፈጥሯት የሚፈልጓት አገር ምንም አይነት ውስጣዊ ዲሰንት ሳይኖር ሰው ሳይቃወም አንዱን በህግ አስፈራርቶ አንዱን ከስምምነት ውጭ አድርገው ያን አገር መፍጠር ይፈልጋሉ። ይሄ ግን ከመጀመሪያ ጀምሮ እያንዳንዱ ኢንዲፔንደንት የሆነው ገለልተኛ የሆነው አካል ያስፈልጋል የሚለውን መስፈርት አያሟላም። ይሄ አገር እንደ አገር ጥሩ በሆነ መሰረት ላይ ሊመሰረት የሚችለው አገሪቷ ውስጥ አሉ የሚባሉ ባለድርሻ አካላት ቦታ ተሰጥቷቸው መክረው አንድ ላይ ስምምነት ሲደርስ ብቻ ነው። ከዚህ በፊት ሲደረግ እንደነበረው ደርግ እንዳደረገው ኃይለ ሥላሴም ሁለት ጊዜ ከዚህ በፊት ህገ መንግስት ሰጣለው ብለው የተወሰኑ የሞከራቸው ነገሮች አሉ። በ1931 በ1955 እነዛ ህገ መንግስቶች ያው በሳቸው የተሰጡ ናቸው። በደርግ ጊዜም በቲፒኤልኤፍ ጊዜም የነበረው እንደዛው አይነት ነገር ነው። እነዛ ፕሮሰሶች የት እንዳደረሱን ይታወቃል። አሁን ላለንበት አስቸጋሪ የሆነ የፖለቲካ ቀውስ በተወሰነ ደረጃ እነዛ ፕሮሰሶች ኮንትሪቢዩት አድርጓል። ምንም ያህል አሁን ያለው መንግስት በጣም አግረቬት ቢያደርገው ማለት ነው። አሁንም እየተሞከረ ያለው ያው ፕሮሰስ ነው። እና ይሄንን መንግስት በጣም ልዩ የሚያደርገው አንድ ነገር ከዚህ በፊት ተሞክረው የከሸፉ ሂደቶችን በጣም ደጋግሞ ኦቨር ኤንድ ኦቨር አጌን የመጠቀምና ኮምፕሊት የሆነ የኢማጂኔሽን አለመኖር በጣም ለየት ባለ መልኩ ይታይበታል እዚህ መንግስት ላይ። ድሮዎቹ እንኳን እንደዚ አይነት ነገር ቢሞክሩ በጣም ዘመኑ ምናልባት በተወሰነ ደረጃ ያንን ሁኔታ ሊፈቅድ ይችላል ታስባለህ። አሁን ባለንበት ዘመን ግን በምን ማስረጃ ላይ፣ በምን ኤቪደንስ ላይ፣ በምን አናሊሲስ ላይ ተመስርቶ እንደዚህ አይነት ነገር እንደሚደረግ ግልጽ አይደለም። ግለሰቡ አለ የምትለው የሰጣቸው አይ ቲንክ ትንታኔዎች ሚኒንግፉል ናቸው። ምንም ያህል እሱ ባየው መልኩ ባላየውም አልቲሜትሊ ሀሳባቸው ምን እንደሆነ ግልጽ ነው። ምናልባት ጥያቄውን ከመጠየቅም በፊት ወደዛ መተ ነበር። እነኚህ ትንሽ ከፌዴራሊስት ኃይሎችን ወደ ጎን በመግፋት የምንፈልጋትን ኢትዮጵያን መሰረታለን የሚል አይነት እንደምታ ያለው ነው ያስተላለፈው። እና ምናልባት ይሄ ያላቸውን ግንኙነት መገደብ የሚለው ነገር ላይ ብዙውን ጊዜ የኦሮሞ ነጻነት ግንባር ሊቀመንበርን ከህዝብ ለመነጠል ሲሞክሩ
በሁለት እግር ሁለት ቦታ ላይ ትቆማለህ እያሉ ብዙውን ጊዜ ትችት ያቀርቡበት ነበርና ምናልባት ያሁኑ ዘመቻ ቤት ድረስ መውረር ምናልባት አይተ እንደሆነ አላቅም፣ በግበር ቤታቸው በግድ ነው ተሰብሮ የተገባው እና ምናልባት ይሄ ያላቸውን እነኚህ ሁለቱ ድርጅቶች ያላቸውን ግንኙነት መገደብ የሚለው ነገር አሁኑኑ ስራ ላይ ማዋል የጀመሩ አይነት ይመስላል ብለው ምተቹ አሉ። አንዳንዶቹ የኦነግን ከመጀመሪያውም በስርዓት ውስጥ እንድቆይ አይፈልግም የሚሉም አሉና የአንተ አስተያየት ምንድን ነው? እንግዲህ መንግስት ሸኔ የሚለው ማንን ነው የሚለው ነገር ግልጽ አይደለም። ቃሉ የራሱ የሆነ ታሪካዊ አመጣጥ አለው። አሁን ከቅርብ ጊዜ በኋላ መንግስት የሚጠቀምበት እንደዚሁም ደግሞ ይሄ ኢትዮጵያኒስት ካምፕ ያለው አማራ ብሔርተኞች አካባቢ ሸኔ የሚለው ቃል ለየት ያለ ትርጉም እየያዘ የመጣ ነው። እስቲ ብዙ ጊዜ ሲናገሩ የሚያመላክቱት በትጥቅ ትግል ላይ ያለውን ግሩፕ ነው የሚለውን ብንወስድ በዚህ ግሩፕና በኦሮሞ ሊብሬሽን አርሚ እና በኦነግ መካከል ያለው ግንኙነት ምን እንደሆነ ግልጽ አይደለም። እንግዲህ ኦፊሻሊ የምናውቀው ሁለቱ እንደተለያዩ ነው። የኦነግ መግለጫ የሚያሳየውም ትላንትና ያወጡት ማለት ነው ይሄንኑ ነው። ትልቁ የሚያነሱት ፖይንት እዛ ውስጥ ምንድን ነው? መንግስት እያደረገ ያለው አንደኛ ያው ሸኔ የሚሉት ሁሉንም ነው የሚል እንድምታ አለው ያወጡት መግለጫ። ግን አልቲሜትሊ ዋናው ሞቲቬሽኑም ዋናው ሀሳቡ የኢትዮጵያ የወደፊት እጣ ፈንታ ውስጥ እነዚህ ኃይሎች መሳተፍ የሚችሉበትን አቅም መገደብ ነው፣ ማስወጣት ነው፣ ኤክስክሉድ ማድረግ ነው የሚል ነው። ቅድም እንዳልኩ መንግስት ሪሊ የታጠቁትንም በሰላም ቁጭ ብለው አገር ቤት ኮምፒት እናደርጋለን እንወዳደራለን የሚሉትንም የሚያየው ኦልሞስት በአንድ አይን ነው። ኦቦ ዳውድ ላይ የተደረገው ነገር ትላንትና በቪዲዮ ያየ ነው፣ ያ እውነት ከሆነ ማለት ነው። ማይሆንበትም ምክንያት የለም። አዲስ አበባ ተቀምጦ እየታገልኩ ነው የሚል ሰው ያ የሚደረግበት ከሆነ ሞስት ላይክሊ ደግሞ ያንን ስቴትመንት ለምን አወጣ ተብሎ ለዛ በቀል የሚሆን ከሆነ እንግዲህ መንግስት እያደረገ ያለው ነገር በመንግስት ደረጃ የሚጠበቅ ነገር ሳይሆን አንድ ዝም ብሎ መንደር ውስጥ የሚንቀሳቀስ ጎረምሳ አንድ ሰው የሆነ ነገር ሲያደርግ በቀል የመውሰድ አይነት ነገር ነው ብለህ ልታየው ትችላለህ። ስለዚህ የስ በአንድ በኩል እነኦነግንም ሌሎች ግለሰቦችንም ሌሎች ድርጅቶችንም ከዚህ ድርጅት ጋር ግንኙነት አላችሁ ብሎ ህግን ተጠቅሞ የማሳደድ ስራ ለመስራት ነው። ይሄ ግልጽ ነው። ይህን አንስቼዋለሁ። ከዛም ግን የሚያልፈው ምንድን ነው? ምናልባት በአጭር ጊዜ ውስጥ ፌዴራልስ የሚባለውን ኃይል ውጭ አሁን ቲፒኤልኤፍን ኦላን በዚህ አይነት በርኩስ ሁሉ የሚያደርግ ከሆነ ውስጥ ያሉትን እነዚህን ትደግፋላችሁ በማለት አፋቸው የሚያዝ ከሆነና እስር ቤት የሚወረወሩ ከሆነ ፌዴራሊዝምን ዲፌንድ የሚያደርግ ኃይል ላይኖር ይችላል። አልቲሜትሊ ምናልባት ይህ ውይይት የሚደረገውም ከፌዴራሊዝም ጋር ምንም ትስር ያሌላቸው ወይም ደግሞ ለፌዴራሊዝም ኮሚትመንት ካሌላቸው ቢኖርም ምናልባት የማይከፋቸው ግን ኮሚትመንት ያሌላቸው ኃይሎች ሊኖሩ ይችላሉ። ከነዛ ጋር ሊሆን ይችላል። ስለዚህ ዞሮ ዞሮ ይሄ ሁሉ ነገር የሚቃኘው ከመንግስት አንጻር በምን አይነት መልኩ መፍትሄ የምንፈልጋትን ኢትዮጵያ አንዳንዱን በጦርነት አንዳንዱን በተለያየ መልኩ አፉን ይዘን ያን አይነት ሀገር መፍጠር እንችላለን አይነት ይመስላል አብዛኛው ስትራቴጂ። እስኪ በተለይ ይሄ ሸኔ የሚባለውን ነገር አይተን ወደ ሌላ ርዕስ እናልፋለን።
ዶክተር አወል እንግዲህ ሸኔ ብለው ከዚህ በፊትም ሰዎችን ሲገሉ እንደነበር የኦሮሚያ ፖሊስ ኮሚሽን ብዙን ጊዜ መግለጫ ሲሰጥ ነበር እና ይሄን አክል ሸኔ ገደልን፣ ይሄን አክል ሸኔ ደመሰስን። እንግዲህ በብዛት የምታየው ወጣቶች ናቸው ተገለው ሜዳ ላይ የምጣሉት እና ይሄ ሸኔ የሚባለው ነገር ከድርጅትም ወይ ደግሞ ከጦር ሰራዊትም አልፎ ህዝቡን፣ አጠቃላይ ህዝቡን የሚያሸማቅቅ መንግስታዊ ሽብርተኝነት ብለው ጠበቅ አድርገው የሚከራከሩ አሉ እና ይሄ ነገር ሌሎች ደግሞ በህዝቡ ላይ ከፍተኛ ስጋት ይፈጥራል፣ እንደዚህ አይነት ቬግ የሆነ ነገር የምለዋሉ እና ከህግም አንጻር አጠቃላይ ከኢትዮጵያ አንጻር ስታየው ይሄ ነገር ህዝቡን ያሸብራል ብለው የሚሰጉ አሉ እና ምንድን ነው አንተ አስተያየት? እንግዲህ እያንዳንዱ መንግስት የተወሰኑ ጠላቶችን መፍጠር መቻል አለበት። እነዚያን ጠላቶች ደግሞ ስማቸውን ማጥፋት መቻል አለበት። ጭራቅ አድርጎ መሳል መቻል አለበት። ዲሂውማናይዝ ማድረግ መቻል አለበት። ሰብአዊ እንዳልሆኑ ማሳየት መቻል አለበት። ለምንድን ነው ያንን ማድረግ ያለበት? ከዛ በኋላ እነዚህ ኃይሎች ላይ የሚወሰደው ማንም እርምጃ በህዝብ አካባቢ ቅቡልነት ስለሚኖረው ይሄ አይነቱ ታክቲክ ምናልባት ትንሽ ለየት ባለ ኮንቴክስት ውስጥ ቢሆንም በወያኔ ዘመንም ስራ ላይ ይውል ነበረ። ኦነግ የሚባለው ሀሳብን ስታስበውን አብዛኛው አዲስ አበባ አካባቢ የሚኖር ወይ በአማራ ክልል ውስጥ የሚኖር አብዛኛው ኦነግ የሚባለውን እንደሆነ ጭራቅ አድርጎ የሚያይበት ሁኔታ ነበረ። ይሄ ከዲስኮርስ አንጻር መንግስት ከጊዜ ወደ ጊዜ ኢትዮጵያን ለማፍረስ ታጥቆ የሚንቀሳቀስ የተለያዩ ወንጀሎችን የሚፈጽም ኢትዮጵያ ውስጥ የሚከሰቱ ችግሮች ሁሉ ደንቃራዎች ሁሉ መንስኤው እሱ እንደሆነ ልክ ይሄ መንግስት ምናልባት ዶክተር ኦነግ እንኳን ኦሮሞ በኦነግ ስም እንግዲህ ስታስር እና ስገረፍ ችግር ውስጥ ገባ ነበር። አትሊስት ኦነግ የሚባል ድርጅት ነበረ በፊት። በዚህ ጊዜ በዚህኛው የሌለ ድርጅት ወይ ደግሞ አካል ተፈጥሮ ነው። ማንንም ከማንም አይለይም። አትሊስት ይሄ የኦሮሞ ነፃነት ሰራዊት ከተባለ ይሄ ታጋይ አይደለም ወይ ያልታጠቀ ነው ትላለ፣ ወይ የኦነግ ነው እንዳትል የድርጅቱ አባል አይደለም ብለ መከራከሪያ ታቀርባለ። በዚህኛው ግን ምንም መከራከሪያም የለም እንዳለ የአይኑ ቀለም ያላማረውን ሁሉ ሸኔ ማለት ይቻላል ማለት ነው። አዎ፣ ግን በተወሰነ ደረጃ እኮ ማንን ለማለት እንደፈለጉ ይታወቃል። ሱማሌን አይደለም አይደለ የሚሉት፣ ወይም ደግሞ አማራውን አይደለም ይሄንን የሚሉት። ኦሮሞ ሆኖ የመንግስትን ፖሊሲ የሚቃወም መንግስትን የሚገስጽ ግለሰብ ሞስት ላይክሊ ሸኔ ተብሎ ታርጋ ሊለጠፍበት ይችላል። በእነሱ አካሄድ ወይ ቅድም አሁን እንዳነሳውል የትጥቅ ትግል እያደረገ ያለው ኦላ ነው፣ ወይም ደግሞ አዲስ አበባ ያለው የዳውድ ድርጅት የሆነው ኦነግ ራሱ ነው፣ ወይ ሁለቱም ናቸው በድርጅት ደረጃ። አንዳንዴ ግን አቶ ዳውድ የሚመሩት የኦነግ ድርጅት አዲስ አበባ ነው ያለው። ህጋዊ ድርጅት ነው፣ ተመዝግቧል። እስከ ቅርብ ጊዜ ድረስ ለምርጫ ለመወዳደር ጥረት እያደረገ ነበረ፣ እስከወጣበት ጊዜ ድረስ ማለት ነው። ይሄን ድርጅት እንደዛ ብለህ ልትጠራው አትችልም። ከዛኛው ድርጅት ጋር ኮንፍሊክት ልታደርገው አትችልም። ግን ደግሞ አት ዘ ሴም ታይም እነዚህ ሁለቱም ድርጅቶች እንደዛ ብለው ራሳቸውን አይጠሩም። ሶ አምቢጊቲው፣ ይሄ ግልጽ አለመሆኑ ማለት ነው፣ ለመንግስት ጠቃሚ ነው። በሪቶሪክ ደረጃ ዝም ብሎ ይህንን ቃል ይጠቀማል፣ እሱ የፈለገው ነገር ሊገባው ይችላል። ሞስት ላይክሊ ደግሞ ይሄንን ቃል ሲጠቀሙ አድረስ የሚያደርጉት ኮንስቲቱንሲ ህብረተሰብ፣ የኦሮሞ ህብረተሰብ ላይሆን ይችላል እና ያ ህብረተሰብ ደግሞ ምን አይነት ምላሽ እንደሚኖረውም ይገነዘባሉ። ይሄ ከታክቲክ አንጻር ኢን ዘ ሾርት ተርም ምናልባት ሊጠቅም የሚችልበት ሁኔታ ሊኖር ይችላል። ኢን ዘ ሚዲየም ኤንድ ሎንግ ተርም ግን አይጠቅምም።
እስኪ ወደ ከዚሁ ጋር ከደህንነት እና ከአሸባሪነት ጋር የተያዙ ነገሮችን እናንሳና ኢዜማ በቅርቡ ሰፊ የሆነ ዶክመንት ያው ሾልኮ የወጣ ነው የተባለው፣ ግን አንዳንድ ጊዜ ሀሳባቸውን ይገልጹና ሾልኮ ወጣ ይላሉ እና ሰፊ ዶክመንት ነው። እዛ ላይ የደህንነት የኢትዮጵያ የደህንነት ስጋት የሀገሪቷ የደህንነት ስጋት ብለው ከጠሯቸው አካላት ኦነግ፣ የቲፒኤልኤፍ እንደገና ደግሞ የእስላም አክራርነት በኢትዮጵያ እና እነዚህ ነገሮችን አንስተዋል እና ምናልባት ይሄ የሽብር ህጉ ከኢዜማ ካወጣው ዶክመንት ጋር መገጣጠሙ በኢትዮጵያ ውስጥ እየተፈጸመ ላሉት ድርጊቶች ከበስተጀርባ ኢዜማ እና በተለይ ዶክተር ብርሃኑ ነጋ የኢሳያስ ወዳጅ አሉበት ነው እየተባለ ያለው እና ምክንያቱም ከዚህ በፊትም ሮድ ማፕ የሰጠነው እኛንን እያሉ ነው እና ይሄ አሁን የወጣውን ሽብር ህግንና እነሱ በቅርቡ ደግሞ ያወጡትን ሀገራዊ የደህንነት ስጋት ጋር ስታነጻጽር ልዩነት የአንድ ላይ የመገጣጠም ሁኔታ ይታያል ብለው ምተችዋሉ። ያንተ ግምት ምንድን ነው? የኢዜማ የፓርቲው ተክለቁመና የፓርቲው ርዕዮተ ዓለም አሁን የምታያቸው ድርጊቶች ምናምን ስታይ አገን እዚህ ጋርም በጣም የማይገቡ ብዙ ነገሮች አሉ። ድርጅቱ ከብልጽግና ፓርቲ ጋር ብዙም የተለያየ አቋም ያለው አይመስልም፣ የተለያየ መሪ ያለው አይመስልም። ይሄ ምርጫ ዲሞክራሲያዊ ነው፣ ፍትሃዊ ነው፣ ሁላችንም መወዳደር አለብን ብሎ ከሚከራከሩ ኃይሎች ኢዜማ ብቸኛው ነው። ኢዜማ አንዳንድ በጭራሽ ሊያሸንፍ የማይችልበት አካባቢ ላይ እየተወዳደረ ያለበት ሁኔታ አለ። ለምሳሌ ሶማሌ ክልል በምን ስሌት ነው ኢዜማ ሊያሸንፍ የሚችለው? እንደማያሸንፍ ያውቃል፣ በትስቲል እየተወዳደረ ነው። ጥያቄው ለምንድን ነው የሚወዳደረው እዛ አይነት ቦታ ላይ? ምናልባት ኦሮሚያ ውስጥ አንዳንድ ከተሞች ላይ ቢወዳደር እስቲ የሆነ ነገር አለ ልትል ትችላለህ። እና ኢዜማ እየሰራ ያለው ስራ ምንድን ነው አክቹሊ አሁን ባለው ሁኔታ የሚለው ነገር ትንሽ አይ ቲንክ ብዙ ጥያቄ የሚያስነሳ ነገር አለ። ግን ይሄ ሀገሪቷ ውስጥ ትልቅ የደህንነት ስጋት ሆኖ ያሉት የዋልጌ የሚሉት ብሔርተኝነት፣ የእምነት ጽንፈኝነት ምናምን ብሎ የሚያነሱት ነገር አለ። በእነሱ እይታ የኦሮሚያ ውስጥ ያለው የፕሮስፔሪቲ ፓርቲ በተለይም በታች አካባቢ ያለው አባላቱም ከኦነግ ያልተለየ እንደሆነ፣ በአጠቃላይ ይሄ ዶክመንት የሚያሳየው ምንድን ነው ብትል ለኢዜማ ሁሉም አናሊሲስ ልክ እንደ ብልጽግና ሁሉ ማለት ነው ከርዕዮተ ዓለማቸው የሚነሳ ነው። የነሱ የኢትዮጵያዊነት ርዕዮተ ዓለም ሁሉንም ኢትዮጵያዊ አካታች ነው ቲዎሬቲካሊ፣ ለነሱ በነሱ እይታ። ሌላው በሌላ አይነት መልኩ ፖለቲካሊ እንደራጅ የሚለው ተቃዋሚ እና ድርጅት ሁሉ ለኢትዮጵያ የደህንነት የፖለቲካ ስጋት ነው። ይሄ ማለት በሌላ ቋንቋ ለኢዜማ አይነት ፖለቲካ ስጋት የሚሆን የፖለቲካ ኃይል ሁሉ የኢትዮጵያም የፖለቲካ ስጋት ነው ማለት ነው። ይሄ በጣም ፋሽስታዊ የሆነ አስተሳሰብ ነው ራሱ ሲጀመር። እኔ ብዙ ጊዜ ደጋግሜ ሳነሳ እንደቆየሁት የኢትዮጵያ ብሔርተኝነት የሚለው ጽንሰ ሀሳብ ራሱ መሰረታዊ የሆነ ችግር ያለበት ጽንሰ ሀሳብ ነው። የሚባል ነገር የለም። የብሪቲሽ ብሔርተኝነት የሚባል ነገር የለም። የአሜሪካ ብሔርተኝነት የሚባል ነገር የለም። ብሪቲሽ የሚባል ፓትሪዝም አለ፣ ይሄ አገር ወዳድነት። ብሪቲሽነት ብሔር ስላልሆነ እንደዛ አይነት ብሔርተኝነት የለም። ኢትዮጵያም ብሔር አይደለም፣ ኢትዮጵያ ኤምፓየር ነው። ስለዚህ የኢትዮጵያ ብሔርተኝነት ራሳቸውን የሚሉ የኢዜማ አይነት ድርጅቶች ውስጣቸውን በምትፈትሽበት ጊዜ ብሔርተኝነታቸው የአማራ ብሔርተኝነት ነው። ምናልባት አብን ጋር ከምታየው በጣም ክሩድ የሆነ ይሄ ኔቲቪስት ናሽናሊዝም የተለየ አይነት ቴክስቸር አለው።
የኢትዮጵያ ስምምነት ስለሚጠቀም ማለት ነው። አልቲሜትሊ ግን ይሄ እነሱ የሚያወሩት ኢትዮጵያዊነት አስኳሉ ምንድን ነው፣ ከምንድን ነው የተፈጠረው የሚለውን ነገር ስታይ እሴቱም ታሪኩም የሚዘከሩት ጀግኖቹም ከአማራ ብሔር የሚመጡ ከአማርኛ ቋንቋ ጋር የሚያያዙ ናቸው። ስለዚህ ከዚህ አይነት ፖለቲካ አመለካከት ውጪ በተቃኘ መልኩ ስለ ኢትዮጵያ ወይም ስለ ፖለቲካ መደራጀት የሚያወራ ሁሉ የኢትዮጵያ የብሔራዊ ጸጥታ ስጋት ነው የምትል ከሆነ ራስን ከኢትዮጵያ ጋር አንድ አድርገሃል ማለት ነው። ለእኔ የፖለቲካ አመለካከት ስጋት የሚሆን የፖለቲካ ድርጅት ሁሉ ለኢትዮጵያ የፖለቲካ ስጋት ነው እያልክ ነው ማለት ነው። የፋሽዝም ዲፊኒሽኑ ነው። ብዙዎችን በትንሽ የገረመው አነጋጋሪም የሆነው በተለይ ዶክተር ብርሃኑ ነጋ ከዚህ በፊትም እንደምታውቀው ከእስር ቤት ወጣ ጊዜ ወደ ፖለቲካ የተመለስኩኝ ኢትዮጵያን ከኦሮሞ ለማዳን አይነት የምል አይነት መግለጫ ሰጥቶ ነበር። በኦነግን በዛ መልኩ መፈረጁ ብዙም ይገርም አይደለም። እነኚህ ድርጅቶችን ሁሉ ከግብፅም ጋር አያይዞታል። በተለይ ኤርትራ በረሃ በነበረበት ጊዜ ለእሳትም ገንዘብ ሲያሰባስቡ የነበሩት ያኔ ከግብፅ ገንዘብ እንዳላገኘ ሁሉ አሁን እነኚህን ሁሉ ወደ ከግብፅ ጋር በአንዳንድ ማለት ነው የደረሱት። ግን ብዙዎቹን የገረመው ትንሽ ለአንብብና ከቅርብ ጊዜ ወዲህ አይሲስ፣ አልቃይዳ እና አልሸባብ በሀገራችን እግራቸውን ለመትከል ሰፊ እንቅስቃሴ እያደረጉ ይገኛል። እነዚህ አካላት በሀገር ውስጥ ያሉ የእስልምና አክራሪነትን የሚያቀነቅኑ ሰዎች አማካይነት መሰረታቸውን እንዳይጥሉ የጸጥታ አካላት ከፍተኛ ክትትል ማድረግ ይኖርባቸዋል። አይሲሲ ውጤታማ የምልመላ ስራዎችን እያከናወንኩ ነው እስከ ማለት ደርሷል። እና ዝም ብሎ ባዶ ፕሮፓጋንዳ ነው ብሎ መዘናጋት አያስፈልግም። በተለይ በቅርብ ጊዜ እየተከሰቱ ያሉት 8 ሃይማኖት ተኮር ግጭቶችን የማባባስ እና ይህንን ተከትሎ የእምነቱ ተከታዮችን በእምነቱ ተቆርቋሪነት ሰበብ ወደ ጽንፈኝነት እንዲገቡ የማድረግ ስልቶችን ነድፈው እየተንቀሳቀሱ እንደሆነ ግንዛቤ ሊወሰድ ይገባል ነው ያለው ዜማ። ይሄ ነገር አንድ የህብረተሰብ ክፍል ላይ ወይ አንድ ሃይማኖት ላይ በትንሹ የኦርቶዶክስን ወይ ደግሞ የክርስትናን ሃይማኖት ነግቷል። በትንሹ ግን በብዛት ያተኮረው በዚኛው የአንድ ክፍል ሃይማኖት ላይ ነው። ይሄ እንዴት ታያለህ? እንግዲህ ኢትዮጵያ ውስጥ ይሄ አዘራይዜሽን የሚባል ነገር አለ። የሆነ የህብረተሰብ አካልን በተወሰነ ደረጃ መግፋትና ጫፍ ላይ ማቆየት መቻል አለብህ። የራስህን የዛ የዋናው የአገሪቷ የእኛ ነች የሚሉትን የዋናውን ግሩፕ ማንነት መሀል ላይ አቁመህ ሌላውን እዛ ላይ እንትን ለማድረግ ለማሽከርከር የተወሰኑቶቹን ማግለል መቻል አለብህ። የሙስሊሙን ህብረተሰብ ኢትዮጵያ ውስጥ ከሽብርተኝነት ጋር ማያያዝ አዲስ ነገር አይደለም። ቲፒኤልኤፍም የሞከረው ነገር ነው። ይሄ የሚደረግበት ዋናው ምክንያት የፖለቲካ ትርፍ ስላለው ነው። በተወሰነ ደረጃ ይሄንን በምትልበት ጊዜ የሚፈራ አካል አለ፣ ይህንን ህብረተሰብ የሚጠላም አካል አለ። የአንተ ኮንስቲቲዌንሲ ስለሆኑ ይሄ አካል ለአንተ ድምፅ እንዲሰጥህ፣ አንተን እንዲደግፍህ ይሄንን በሰላም የሚኖረውን ህብረተሰብ ታርጌት አድርገህ ማግለል አለብህ፣ ማጥላላት አለብህ ማለት ነው። ኢን ፖለቲክስ እንደዛ አይነት ነገር አዲስ አይደለም፣ የተለመደ ነገር ነው። ያው ሪያሊቲው የሙስሊሙ ህብረተሰብ እንደ ማንኛውም ህብረተሰብ እዛ ሀገር ውስጥ እንደ ማንኛውም ህብረተሰብም አይደለም፣ እንደ ሙስሊም ህብረተሰብ በእኩልነት የኖረ ህብረተሰብ አይደለም። ብዙ ጊዜ ኢትዮጵያ ውስጥ ተቻችሎ የኖረ ህብረተሰብ እየተባለ ይወራል፣ ሙስሊምና ክርስቲያኑ። ኖ ሪሊ ተቻችሎ አይደለም የኖረው። ሙስሊሙ ህብረተሰብ የበታችነቱን ተቀብሎ ነው የኖረው ኢትዮጵያ ውስጥ። ሪያሊቲ እሱ ነው። እና
የበታችነትን ተቀብሎ የኖረ ህብረተሰብ በተወሰነ ደረጃ የተወሰኑ ጥያቄዎችን መጠየቅ ሲጀምር፣ እነዚህ ጥያቄዎች በጣም ትልቅ አይደሉም። ምንሰግድበት ቦታ አይሰጠን፣ መስጊድ የምንሰራበት ቦታ አይሰጠን፣ ሃይማኖታችንን በአንድ ላይ በግሩፕ የማራመድ መብት ስላለን፣ ወይንም ደግሞ እንደ ሙስሊም ህብረተሰብ አንድ ተቋም ይገንባለን፣ ይሄ ተቋም እኛ ራሳችን እናስተዳድረው። አሁን ከመጅሊስ ጋር በተያያዘ ፎር ኤግዛምፕል የምታየው አይነት ክርክር ማለት ነው። መንግስት ጣልቃ ገብቶ ይሄንን ድርጅት ማመስ የለበትም፣ እኛ ራሳችን ማስተዳደር መቻል አለብን ብሎ መናገር ራሱ አንዳንድ ጊዜ ለዚህ አይነት ግሩፕ በጣም ብዙ ጥያቄ ነው፣ ጽንፈኝነት ነው። እኔ ለምንድነው ሙስሊሞች ድርጅታቸው ነፃ እንዲሆን የሚፈልጉት? መንግስት ጣልቃ እንዳይገባባቸው የሚፈልጉበት ምክንያት ምንድን ነው? እና ይሄ የሚያሳይ ኢትዮጵያ ውስጥ አሁንም ይሄ የበላይነት ስሜቱ ሄጂሞኒ ምን ያህል እንደሆነ ነው። ላይክ እኔ ከሆነ ባህልና ከሆነ እምነት መጣ ከሆነ እዛ ሀገር ውስጥ አንዳንዱን ህብረተሰብ ቦታው ምን እንደሆነ እኔ መለካት እችላለሁ የሚል አይነት አመለካከት አለ። የተሰጠ ቦታ አለ፣ እስከዛ ድረስ ቶሎሬት ትደረጋለህ፣ ትግስት ይኖራል። ከዛ ቦታ የምታልፍ ከሆነ ግን ችግር ይፈጠራል ማለት ነው። ይሄ በእምነት ብቻም አይደለም፣ በብሔርም እንደዛው ነው። እና ኢትዮጵያ የምትባለው አገር ዲሞክራታይዝ ከመሆን በፊት ዲኮሎናይዝድ መሆን መቻል አለባት ብለን ስንከራከር ማለታችን ነው። ይሄ በጣም ኢምፔሪየል የሆነው አመለካከት፣ በጣም ሱፐርማሲስት የበላይነት አይነት አመለካከት ኢትዮጵያ ማለት እኛ ነን፣ መሰረቱ እኛ ስለሆነን ሁሉ ነገር ከኛ መነሳት አለበት፣ እኩልነት በምንልበት ጊዜ እኛ በምንወስነው ደረጃ መሆን መቻል አለበት የሚለው አይነት አመለካከት ዲኮሎናይዝድ ካልሆነ ኮሎኒያል የሆነ አመለካከት ስለሆነ፣ ይሄ አመለካከት ዲኮሎናይዝድ ካልሆነ በስተቀር ኢትዮጵያ ዲሞክራታይዝድ ልታደርግ የምትችልበት መሰረት የለም። አብዛኛው አሁን ኢትዮጵያ ውስጥ የምታየው ትልቁ ችግር በተለያየ መልኩ ራሱ ሊያንጸባርቅ ይችላል። ዞሮ ዞሮ ግን አልቲሜትሊ መሰረቱ ይሄ ነገር ነው። ሄጂሞኒክ የሆነ ግሩፕ አለ፣ ኢትዮጵያን ፖለቲካ፣ ኢኮኖሚውን፣ ባህሉን ዶሚኔት ሲያደርግ የነበረ አሁንም ዶሚኔት ማድረግ የሚፈልግ ግሩፕ አለ። አት ሴም ታይም የዛ ዶሚኔሽን ቀማሽ የነበረ የዛ በዛ አይነት ስርዓት ውስጥ የኖረ ያንን ስርዓት በፍጹም አልቀበልም የሚል በተለያየ አይነት መልኩ የተለያዩ ነገሮች ሲደረጉ ያንን ሲስተም ሊያመጡብኝ ነው የሚል ኃይል አለ። እና ሁሉም በተወሰነ ወደኋላ ተመልሶ እነዚህን አይነት አመለካከቶች ኢንተሮጌት ማድረግ ራሳችንን መጠየቅ የማንችል ከሆነ እና ወደፊት በእኩልነት መሄድ በሚቻልበት ሁኔታ መስራት የማንችል ከሆነ ዋጋ የለውም። እንደዚህ አይነት ኢዜማ የሚያወጣው አይነት በጣም ርካሽ የሆነ ፕሮፓጋንዳ ለኢዜማም ጥሩ አይደለም፣ ለኢትዮጵያም ጥሩ አይደለም፣ ለማንም አይጠቅምም። እስኪ ወደ ቀጣዩ እንለፍና ምርጫ እንግዲህ ምርጫ እንበለውና ምርጫ አለ። ይሄ ምርጫ ለሀገሪቷ ሰላም አያመጣም እና መተላለፍ አለበት ብለህ ከዚህ በፊት ትዊት አድርገሃል እና በዚህ ሌሎች ወገኖች በተለይ ከብልጽግና ጋር እየተወዳደሩ ወይ ደግሞ አንዳንድ ጊዜም ድቤት እያደረጉ ያሉ ወገኖች ምርጫው ታሪካዊ ነው እያሉ ናቸው። በዚህኛው ወገን ደግሞ ያለው አይ ታሪካዊ አይደለም፣ የምርጫ መስፈርትም አሟላም እና መተላለፍ አለበት ይላሉ። እና መተላለፍ አለበት ወይም መፍትሄ መፈለግ አለበት ከሚሉ ወገኖች አንዱ ሆነ እና እስኪ ምን ለምንድን ነው ምርጫው መተላለፍ አለበት ብለህ ይተከራል? እንግዲህ ምርጫ የሚደረግበት ምክንያት አገሪቷ ላይ የሚኖረው ህብረተሰብ የሚፈጠረው አዲስ መንግስት ውስጥ ድምፅ ኖሮት ያ መንግስት በዛ ህዝብ ቅቡልነት ኖሮት አገሪቷ በህዝብ ፍላጎት ላይ የተመሰረተ መንግስት እንዲኖራት ነው። የምርጫ ፖይንቱ እሱ ነው። ዲሞክራሲ ውስጥ አሁን ባለው ነባራዊ ሁኔታ ኢትዮጵያ ውስጥ በህዝብ ቅቡልነት ላይ በህዝብ ፍላጎት ላይ የተመሰረተ መንግስት ተመርጦ አገሪቷ ወደፊት ልትራመድበት የምትችልበት ምንም አይነት ነባራዊ ሁኔታ የለም። ዲሞክራሲያዊ የሆነ ምርጫን ለማድረግ የሚያስችል ምንም አይነት ነባራዊ ሁኔታ የለም። ከዚህ በፊት አንስተናል፣
ትግራይ ውስጥ ጦርነት እየተደረገ ስለሆነ ምርጫው እዛ ጋ እዛ ላይ ትግራይ ላይ አይደረግም። ኦሮሚያ ላይ በተወሰነ አካባቢ ጦርነት አለ። በዘ ሴም ታይም ኦሮሚያ ላይ ያሉ ተቃዋሚ ፓርቲዎች መጠነ ሰፊ የሆነ የህዝብ ድጋፍ ያላቸው ፓርቲዎች ከምርጫው ራሳቸውን ያገለሉበት ሁኔታ ነው ያለው። ስለዚህ የፕሮስፔሪቲ ፓርቲ ኦሮሞን ወክሎ ከሚወዳደር ፓርቲ ጋር የሚወዳደርበት ነባራዊ ሁኔታ የለም ኦሮሚያ ላይ። ምናልባት ከኢዜማ ጋር ሊወዳደር ይችላል። የኢዜማ ፐርፐዝ ትንሽ ለየት ያለ ይመስለኛል። ወደዛ እስቲ እንመለሳለሁ በኋላ ላይ። ሶማሌ ክልልም እንደዚሁ ተቃዋሚዎች ይሄ ምርጫ ኮምፒቲቲቭ ሊሆን አይችልም፣ ነፃ ሊሆን አይችልም፣ ዲሞክራሲያዊ ሊሆን አይችልም፣ የምርጫ ቦርድ ሁኔታዎችን በአፋጣኝ መርምሮ መቀየር መቻል አለበት የሚል ማመልከቻ አስገብተው ነበረ። ኤፕሪል 18 የተጻፈ ከአንድ ሁለት ሳምንት በፊት ማለት ነው። መንግስት የምርጫ ቦርድ ያንን የማያደርግ ከሆነ ኖ ኤን ኤል ኤፍ እና ሌሎች ሶስት ፓርቲዎች በምርጫው አንሳተፍም የሚል ማስጠንቀቂያ ሰጥቷል። ቅርብ ጊዜ እንደምሰማው ምናልባት ላይ ሳተፉ እንደማይችሉ ነው፣ እነዚያ ለውጦች እርምቶች ስላተደረጉ ማለት ነው። ስለዚህ ሶማሌ ክልል ውስጥም የሚወዳደረው የፕሮስፔሪቲ ፓርቲ ብቻ ሊሆን የሚችልበት እድል በጣም ሰፊ ነው። እንግዲህ ኦሮሚያ ውስጥ ኮምፒቲቭ የሆነ ኢሌክሽን የማይኖር ከሆነ፣ ሶማሌ ውስጥ ኮምፒቲቭ ኢሌክሽን የማይኖር ከሆነ፣ ትግራይ ምርጫም አይደረግም ብለናል። ሌሎቹ ክልሎች አካባቢ እንደምታውቀው ለምሳሌ አፋርን ብትወስድ፣ ጋምቤላን ብትወስድ፣ አብዛኛውን ደቡብ ብትወስድ ይህን ያህል ሪስፔክተብል የሆነ ተቃዋሚ ኃይል ያለበት አካባቢ አይደለም። ስለዚህ እዚህ አይነት ምርጫ ውስጥ ተሳትፎ አሸነፍኩ ቢል የፕሮስፔሪቲ ፓርቲ ሊጂትሜት ሊል አይችልም። እነዚህን ህዝቦች አማራጭ ባሌለበት ቦታ እነዚህን ህዝቦችም ወክላለሁ ሊል አይችልም። እነዚህ ህዝቦች ደግሞ ጥያቄ መጠየቃቸው አይቀርም። ኦልሬዲ አሁን እኮ ዩሮፒያን ዩኒየን የሚያክል ትልቅ ብሎክ ምርጫው የምርጫ ታዛቢ ልንልክ የምንችልበትን ቤዚክ ሚኒመም ሪኳይርመንት ትንሹ መስፈርት ስለማይሟላ አንልክም ብለዋል። ዩሮፒያን ዩኒየን የዩሮፒያን ዩኒየን ከዚህ በፊት እኮ በኢህአዴግ ዘመን መቶ ሲታዘብ ነበር አለ እንዴ። አሁን የዩሮፒያን ዩኒየን እንደዛ ያለ ነው። ሌሎችም ሞስት ላይክሊ ወደዛው የሚሄዱበት ሁኔታ ይኖራል። አሜሪካም ወደዛ ኤግዛክትሊ። ስለዚህ ይሄ ምርጫ እዚህ ሀገር ላይ ያለውን ችግር ሊፈታ የሚችልበት እድል በጣም ዜሮ ነው። ዩሮፒያን ዩኒየን ይሄንን የሚልበት ምክንያት ይሄው ነው። የፕሮስፔሪቲ ፓርቲ ምርጫው ገለልተኛና ነፃ እንዳይሆን የሚከለክልበት ምክንያት ይሄው ነው። ምናልባት ከምርጫው ዲሞክራሲያዊነት ሳይሆን 80 ዓመት በፊት ያጋጠመን ችግር አጋጥሞናል፣ የጠላት ከበባ ነው እንጂ ምርጫችን ዲሞክራሲያዊ ነው እያሉም ነው። ምናልባት ምን 80 ዓመት በፊት የነበረው አይነት ከበባ ነው ጠላት እየከበበን እንጂ ምርጫው ዲሞክራሲያዊ ነው እያሉ ናቸው። በነሱ በኩል በጣም ብዙ እብድ ነገሮች እንዲነሳሉ ኢትዮጵያ ውስጥ በጣም የሆነ ጤነኛ የምትለው ሰው የማያወራው አይነት ነገር ማለት ነው። በሚዲያ ምናምን ይተላለፋል። በጣም ብዙ የአእምሯቸው ጤንነት በጣም አጠያቂ የምትላቸው ሰዎች ትልቅ ሚዲያ ፕላትፎርም ኖሯቸው ብዙ ነገር ያወራሉ ኢትዮጵያ ውስጥ። መስኪ ዶክተር አወል እንግዲህ በአንድ በኩል የዓለም አቀፍ መቼም የአውሮፓ ህብረት የኢትዮጵያ ጠላት ሆኖ መቶ መክበቡ አሜሪካም እንዴት እንደሆነ ግራ የሚያጋባ ነው። ከ80 ዓመት በፊት ያጋጠመን ችግር እያጋጠመን ነው እያሉ ነው። ግን በአንተ በአንድ በኩል እንደዚህ አይነት ምርጫው ዲሞክራሲያዊ አይደለም፣ ገለልተኛም አይደለም፣ ነፃና ዲሞክራሲ አይደለም ስትል ከብልጽግና ጎን የሚወዳደሩ አንዳንድ በጣም ታሪካዊ ነው እያሉ ነው። እሷን ኮመንት አድርገህ ወደ መጨረሻ ብለ። እሺ፣ በነገራችን ላይ እኔ ምርጫው ይተላለፍ ብዬ ስል ዲሞክራሲያዊ አይሆንም፣ ዲሞክራሲያዊ የሆነ ምርጫ ለማድረግ የሚያስችል ነባራዊ ሁኔታ ስላሌለ ብቻ አይደለም። እሱ አንድ ፋክተር ነው። ሁለተኛውና ከዛም የሚበልጠው ፋክተር ለእኔ የኢትዮጵያን የወደፊት እጣ ፋንታ ላይ
አትሊስት ብሮድ የሆነ አንደርስታንዲንግ ኮንሰንሰስ ሳይኖር የተለያዩ ስቴክሆልደሮችን አግልሎ ወደ ምርጫ መሄድ የኢትዮጵያን እንደ አገር ወደፊት የመቀጠል ያለመቀጠል እድል ጥያቄ ውስጥ ያስገባል ነው። ይሄ ምርጫ ብዙ ችግር ይፈጥራል። የዲሞክራሲ ብቻ አይደለም። የዲሞክራሲ ችግር ብቻ ቢሆን የምንከራከረውበትና የምንጠይቃቸው ጥያቄዎች ለየት ያሉ ሊሆኑ ይችሉ ነበረ። አሁን ግን አገሪቷ ውስጥ አሁን እየተደረገ ያለው ጦርነት የመቀጠሉ እድል ኢትዮጵያ የምትባል አገር በህዝቦች ስምምነት ላይ የተመሰረተ የፖለቲካ መፍትሄ ፖለቲካል ሰትልመንት ያስፈልጋታል ብለን የምንከራከረው ነገር የማይኖር ከሆነ የማይደረግ ከሆነ ትልቅ ችግር ይፈጠር ይችላል። ምርጫውን ማካሄድ ደግሞ ይሄ አሁን ምልህ አይነት ስምምነት እንዳይደረግ ትልቅ ችግር ይሆናል። ትልቅ ደንቃራ ይፈጥራል። ምክንያቱም መንግስት ይሄንን ምርጫ አድርጎ ዲሞክራሲያዊ ያልሆነ ቅቡልነት ያለው ምርጫ አድርጎ ያሸንፋል። እሱ ብቻ ስለሆነ አማራጭ የሌለበት ስለሆነ ካሸነፈ በኋላ ተመልሶ ደግሞ ማንዴት አግኝቻለሁ ይላል። ማንዴት ስላለኝ አሁን የኢትዮጵያ ወደፊት ዕጣ ፈንታ ላይ እንደ ሌላው ስቴክሆልደር ሳይሆን እኔ የምናገረው እንደ መንግስት ነው ይላል። ስለዚህ አሁን ይሄ ኦልሬዲ ቀድሞ የሚወስዳቸውም የተለያዩ ኃይሎችን ኤክስክሉድ የማድረጉን ፕሮሰስ ከዛ ጋር የተያዘ ነው። ስለዚህ ሁለት የዲሞክራሲ ብቻ ሳይሆን የወደፊት ዕጣ ፈንታዋን የገርፌ ዕጣ ፈንታ ጋር የተገናኘ ስለሆነ ነው። ምርጫው ዲሞክራሲያዊ ይሆናል ብሎ የሚከራከሩ ኃይሎች ምናልባት እነዚህ ኃይሎች በተወሰነ ደረጃ ከገዢው ፓርቲ ጋር የሆነ ግልጽ ያልሆነ ህዝብ የማያውቀው ስምምነት ይኖራቸዋል፣ አንደርስታንዲንግ ይኖራል። ምናልባት በፓርቲዎቹ መካከል ኦፊሻሊ ባይሆንም በሊደርሺፑ መካከል የተወሰነ አንደርስታንዲንግ ኖሮ እንደዚህ እናደርጋለን፣ እናንተ እንደዚህ ያድርጉ የሚል አይነት ስምምነት ካልኖረ በስተቀር እስከዛሬ በተቃዋሚነት ሲንከራተቱ የቆዩ የወያኔ መንግስትን ሲኮንኑ የቆዩ ኃይሎች ሰደንሊ አሁን የምናየው አይነት ሪያሊቲ ዲሞክራሲያዊ የሆነ ምርጫ እንዲደረግ የሚያስችል ነው ብሎ ሲከራከሩ ትንሽ በጣም ብዙ የሚያደናግር ነገር አለ እዚህ ጋር። አትሊስት የኢሮፒያን ዩኒየን ይሄ ምርጫ ሚኒመም ሪኳየርመንት ዲሞክራሲያዊ ለመሆን አይደለም፣ በነገራችን ላይ ኦብዘርቨርስ ለመላክ የምርጫ ታዛቢዎች ለመላክ ሚኒመም ሪኳየርመንቱን አያሟላም። ምን እያሉ ያሉ የኢትዮጵያን ዩኒየን ይህን የሚልበት ጊዜ አንድ ተቃዋሚ ፓርቲ ምርጫው ታሪካዊ ነው፣ ገለልተኛ ነው ሲሉ ከዚህ በስተጀርባ ምንድን ነው ያለው የሚለውን ነገር ነው መጠየቅ ያለብን። ሞስት ላይክሊ የሚኖረው የሆነ በሊደርሺፖቹ መካከል የሚኖር ስምምነት ሊኖር ይችላል። ስምምነቶቹም አንዳንድ ጊዜ መንግስት ቃል ገብቶ የሚፈልገውን ነገር ካገኘ በኋላ ሞስት ላይክሊ ስናይ እንደነበረው የገባውን ቃል ላያከብር የሚችልበት ብዙ እድል አለ። በት ውልሲ ብዙ የማይታወቁ ነገሮች። ለማንኛውም እንግዲህ ምርጫው ታሪካዊ ነው እያሉ ያሉት በተለይ ቀድሞን ኢትዮጵያ ለመመለስ ፍላጎት ያላቸው እና የአህዳዊነት ስሜት የሚያንጸባርቁ ናቸው። እስኪ እናያለን። መጨረሻ ላይ በአንድ ሁለት ደቂቃ ውስጥ የምትመልስልኝ ጥያቄ፣ ምክንያቱም ሰዓት እየሄደ ስለሆነ አሁን ባለው ሁኔታ ከሄደች ኢትዮጵያ ወዴት ታመራለች? ብዙውን ጊዜ ስጋትን ትገልጻለህ። ከዚህ በፊት የትግራይ ጦርነት ሲጀመር የእርስ በርስ ጦርነት ተነስቶም እንደውም ከኢትዮጵያ አልፎ አካባቢውን አደጋ ላይ ይጥላል ብለህ ነበር። ያን ብዙ ውርጅብኝ ነበር አንተንና ሌሎቹን የወረደባቸው። አሁን ደግሞ ኢትዮጵያ በዚህ ከቀጠለች የመፍረስ አደጋ ሊያጋጥማት ይችላል ብለህ ስጋትን እየገለጽክ ነው። እስኪ እንድገመውና አሁን ኢትዮጵያ አሁን ባለው ሁኔታ ከቀጠለች ወዴት ነው የምታመራው? አንድ ሁለት ደቂቃ ብቻ። እንግዲህ የኔ አይነት ሰው ኃላፊነቱ ነገሮችን ቀደም ብሎ በማየት የተለያዩ እርምጃዎችን መንግስት በሚወስድበት ጊዜ ይሄ እርምጃ እችን ሀገር ወዴት ሊወስድ ይችላል የሚለው ነገር ላይ ሀሳብ መስጠት ነው። የፕሮስፔሪቲ ፓርቲ 2019 ዲሴምበር ላይ በሚቋቋምበት ጊዜ
ይሄ ሂደት እቺን ሀገር ትልቅ አደጋ ውስጥ ሊጥል እንደሚችል ተናግሬ ነበረ። አይ ቲንክ ከፕሮስፔሪቲ ፓርቲ መፈጠር ጋር የተያዘ ችግር ነው ወደ ምርጫው ላይ አለመግባባት ከዛም ወደ ጦርነት ያመራው። ሌሎች ሌሎች ችግሮችም አሉ፣ ግን በዋናነት እነዛ ፍላሽ ፖይንቶች ናቸው። ከትግራይ ጋር የሚደረግ ጦርነት ቀጠናዊ ባህሪ እንደሚይዝ፣ ግልጽ የሆነ አሸናፊ እንደማይኖረው፣ መንግስት ከተወሰነ ጊዜ በኋላ ቢያሸንፍም ነገሩ ወደ ጉሬላ ጦርነት ሞርፍ ሊያደርግ እንደሚችል ግልጽ ነበሩ። እነዚህ ነገሮች በቂ ኤቪደንስ ነበረ ይህንን ለማለት። አሁን እንግዲህ ዛሬ ጦርነቱ ከተጀመረ 6 ወሩ ነው። አሁን እንደምናየው ጦርነቱ እንደቀጠለ ነው። ሰብአዊ ቀውሱ እንደቀጠለ ነው። ሰው ላይ እየተፈጸመ ያለው ወንጀል እንደቀጠለ ነው። የኤርትራ መንግስት አሁንም ኢትዮጵያ ልቆ አልወጣም። እንደሚታወቀው የኢትዮጵያ መንግስት ኤርትራ አልገባችም ብሎ ሲከራከር ነበረ። በየቦታው የሚታየው ማስረጃ በጣም ኦቨርዌልሚንግ ስለሆነ መንግስት መካድ የማይችልበት ሁኔታ ላይ ሲደርስ የስ ኤርትራኖቹ አሉ ግን ይወጣሉ አለ። ግን እየወጡ እንዳልሆነ አሁን ግልጽ እየሆነ ነው። እዛ አካባቢ ያለው ሁኔታ ከቀን ወደ ቀን በጣም እየተባባሰ ጎረቤት አካባቢ ላይም ከሱዳን ጋር ያለው ግንኙነት በጣም ኮምፕሊኬትድ እየሆነ ነው። ኢሳያስ አካባቢው ላይ እየሰራ ያለው ሴራ ቀጠናውን በጣም ወደ ከፍተኛ አደጋ እየወሰደ ነው። የሶማሌውን ፕሬዚደንት የመከረው ምክር እና የሶማሌው ፕሬዚደንት ሶማሌ ኢትዮጵያ ናት ብሎ እንደ ኢትዮጵያ አይነት ምርጫ የማራዘም ምናምን ነገር ሞክሮ ነበረ፣ አልተሳካለትም። በጣም ለየት ያለ ህዝብ ነው። ስለዚህ ሶማሌ ወደ ኢትዮጵያና ኤርትራ ለመሳብ የተደረገውን ፕሮሰስ እየተሳካ አይደለም። ያ በተወሰነ ደረጃ በኢትዮጵያና ኤርትራ በአንድ በኩል እነ ኢጅፕት እነ ሱዳን በሌላ በኩል በዚህ መካከል ያለውን ባላንስ አፌክት ያደርጋል። ይሄ ሁሉ አንድ ላይ ስታመጣው አሁን ቅድም ስናነሳቸው ከነበሩ ኦሮሚያ ላይ ቤንሻንጉል ላይ ካለው ችግር አንጻር የአገሪቷ እንደ አገር የመቀጠል እድል ለማሰባውን በጣም ይከብዳል። ከኖቬምበር 4 በፊት ይሄ ጦርነት ሳይጀመር በፊት እነዚህ ኃይሎች ቁጭ ብሎ ቢነጋገሩ የኢትዮጵያ ችግር ሊፈታ ይችላል የሚለው አመለካከት ይጎላ ነበረ። አሁን ግን ኢትዮጵያን ሴቭ ማድረግ ይቻላል ወይ የሚለው ጥያቄ ራሱ ኦቪየስ የሆነ መልስ የለውም። ኢንፋክት ኢትዮጵያን ሴቭ ማድረግ ላይቻል ይችላል፣ ኢነቪተብል ነው። ዲስኢንትግሬሽን ኢነቪተብል ነው። ሴቭ ማድረግ ይቻላል ወይ የሚለው ነው አሁን በጣም እየገዘፈ ያለው የሰው አመለካከት ውስጥ፣ የአናሊስቶች አመለካከት ውስጥ እና አልቲሜትሊ አይ ቲንክ አሁን ያለው ችግር በጣም የተወሳሰበ ነው። እጅግ በጣም ከባድ ነው። የሰው ልጅ ላይ ንብረት ላይ ትልቅ አደጋ፣ ትልቅ ጉዳት ሊፈጠር ይችላል። የተፈጠረው ብቻ አይደለም፣ ወደፊትም የመፈጠር እድሉ በጣም ሰፊ ነው። አሁንም ኢቨን በዚህ 11th hour ላይ መንግስት የሚሰማ ከሆነ ወደኋላ የመመለስ እድል አለ። እቺ ነገር የማዳን እድል አለ። ይሄ ምርጫ ወደፊት ሊደረግ ይችላል። አሁን በመደረጉ ሊፈታ የሚችለው ችግር የለም። ጠቅላይ ሚኒስትሩ ፊል የሚያደርጉትን የሚታያቸውን ከልጅት መስጊያ የተያዘ ችግርም ሊፈታ አይችልም ነገሮችን ከመወሳሰብ ውጭ። ጥሩ እንግዲህ መጨረሻ ላይ አሁንም ሌላ ይሄ ሁሉ ሆኖ እያለ እንግዲህ ኢትዮጵያ አትፈርስም እኛ እንፈርሳለን የሚል ነገር በተደጋጋሚ ይነሳል አብይ አህመድ ጋር። እስኪ በአንተ እይታ ይህንን ሁሉ ከገመገምክ በኋላ የአብይ ኢትዮጵያ የትኛው ነች፣ ምን ትመስላለች የምለውን አይተን እንዝጋ። የአብይ ኢትዮጵያ የደርግ ኢትዮጵያ ነች። ምናልባት በተወሰነ ደረጃ ደርግ የማርክሲስት የሌፍትስት የግራ ዘመም አብዮታዊነት አይነት ባህሪ ያለበት በጣም ቫዮለንት ነው፣ ነፍጠኛ ነው፣ ጽንፈኛ ነው። በነፍጥ ያምናል፣ በጦርነት ያምናል። ግን አትሊስት አንዳንድ ፖሊሲዎቹ
ትንሽ ግራ ዘመም ናቸው። ጠቅላይ ሚኒስትሩ በካፒታሊዝም ያምናሉ። አንዳንዴ በንጉሳዊ አይነት ሰባተኛው ንጉስ ትሆናለህ የሚል እሱም ነገር አይ ቲንክ ጭንቅላታቸው ላይ በጣም ትልቅ ኢንፍሉዌንስ ያለው ይመስለኛል። ሶ የእሳቸው ኢትዮጵያ ወይ የደርግ ኢትዮጵያ ነች። አይ ቲንክ አብዛኛው አሁን ከተቃዋሚ ጋር ያለውን ልዩነት በኃይል ለመፍታት የመሞከሩ ነገር አንዳንዴ በእስራት የማይፈታው ከሆነ በጦርነት የጠላት ሀገርን ጋብዝህም ቢሆን ይሄ አይነቱ አመለካከት በጣም ደርጋዊ ነው። ከዛ ውጪ ይሄ የኢትዮጵያን ከፍ ማድረግ ምናምን ትንሽ ከደርግም አልፎ ወደ ጃንሆይ ምናምን አይነት ጊዜያትም የሚሄድ አይነት ነገር ይመስላል። ስለዚህ ሌትስ ሜክ ኢትዮጵያ ግሬት አጌን ነው ፖሊሲው። ግሬት አጌን እንደገና የምትመልሳት ትልቋ ኢትዮጵያ ድሮ የነበረች ኢትዮጵያ ነች ማለት ነው። ያቺ ኢትዮጵያ አሁን ባለው ነባራዊ ሁኔታ ልትጸና የምትችል ኢትዮጵያ አይደለች። ጥሩ እንግዲህ ዶክተር አወለሎ ጊዜያችንም እየሄደ ነው፣ ጾም ላይ ነው ያለኸው እና ከዚህ በላይ አላደክምህም። ለሰጠህን ሰፊ ሙያዊ ማብራሪያ ከልብ አመሰግናለሁ። እኔም በጣም አመሰግናለሁ። አመሰግናለሁኝ በድጋሚ። እንግዲህ ውድ አድማጮቻችን እና ተመልካቾቻችን በወቅታዊ ጉዳዮች ላይ ከዶክተር አወላሎ ጋር ያደረግነው ውይይት በዚሁ እንቋጫለን። ሌላ ጊዜ ደግሞ ሌላ እንግዳ ይዘን እንቀርባለን። እስከዛው ድረስ ቸር ይግጠመን።